ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። የተሻለ ማውራት ይችላል። ወንድሙን በድብደባ ወደ መድረክ አልገልኝ። የዙፋንና በለስ መጽሐፍ ምርቃት ታዳሚዎች፣ የሰርክ አድማጮች፣ ይህን ዝግጅት በሬዲዮ በቴሌቪዥን በማህበራዊ ድረገጾች ተከታታዮች፣ እጅግ የማከብራችሁ አንጋፋና ወጣት የጥበብ ባለሙያዎች፣ የመድረኬ ፈርጦች፣ የደስታ አድማጮች፣ የሸገር ኤፍኤም 102.1 ባልደረቦቼ፣ ቤተሰቦቼ፣ ጓደኞቼ እናንተን ከፍ አድርግልኝ ስል ዝቅ ብዬ እጅ ነሳለሁ። የምጥን ንግግሬ መነሻ ዘለቅ ካለው የክቡር ዶክተር ከበደ ሚካኤል አንድ ግጥም ቀንጭቤ የወሰድኩት ነው። እንዲህ ይላል፤ ዓለምን ከናቀ ሰው ክፋት አይሰራም፣ ሞትን ካላሰበ ፈጣሪን አይፈራም። ዓለምን አለመናቅ፣ ሞትን አለማሰብ፣ ከክፋት ከጥፋት አለመሰብሰብ ያመጣብንን ፈተና በየዕለት መረጃዎቻችን ነግረናችኋል፣ እየነገርናችሁም ነው። ወረርሽኝ፣ ጦርነት፣ ስደት፣ መፈናቀል፣ ጎርፍ፣ አውሎ ንፋስ፣ ሰደድ እሳት፣ ኧረ ስንቱ ከበጎ ክፉ መላቁ ቢያሳስበኝ የዛሬው የክብር እንግዳዬ ለመጀመሪያ ጊዜ ወደዚህ ዓለም ሲመጣ የጻፍኩትን አሁን ደግሞ ለመጀመሪያ ጊዜ ወደዚህ መድረክ ይወጣና አነበዋለሁ። የክብር እንግዳዬን ልጄን ያብስራ ወንድሙን ወደ መድረክ ሸኙልኝ። እሱ ሲወለድ ነው። አሁን 10 ዓመት ሞልቶታል ልጄ ሲወለድ ነው ይሄንን የጻፍኩት። ቀደም ሲል እንደነገርኳችሁ ያ ሁሉ ማዕት ዓለማችን ላይ ሲመጣ እኔ እስካለሁበት ዘመንም እንዲህ ከሆነ እሱ ሲወለድ ይችን ነገር ለሱ ለመንገር ፈለግኩ። ልጄ የአስኳላ ትምህርት ስንማር ተብለን እውቀት ቅሰሙ ተብለን ቀለም ቅመሱ የውሃው ግዛት መስፋቱ ነበር የታየን ከየብሱ እግሮቻችን ጠንክረው በሕይወት መንገድ ስንራመድ ከባህር ከየብሱ በላይ እሳት ነው ገዝፎ የሚነድ። ስለዚህ ልጄ ወዳጅ አበባዬ የኔ ተስፋ ከክርስቶስ ፍቅር ወስደህ ያቃተንን እቶን አጥፋ። ምን ትላቸዋል? ሰላም ለሀገራችን። አሜን። ወንድሙ እዚህ ትቆያለህ እባክህ። እንግዳውም የክብር እንግዳም እዚህ ይቆያል፣ እዚህ ይቆያል። የክብር እንግዳውም እዚህ ይቆያል። ከክብርት ባለቤትህም የተዘጋጁ ስጦታዎች ስላሉ በዚሁ እንድትቀበልልን ነው። በጭብጨባ ባካቸኝልን። ያው ብዙ ጊዜ ከጠንካራ ወንድ ጀርባ እናመሰግናለን። እሷም እንኳን ደስ ያለ ትበለዋ። እንኳን ደስ ያለ። እናመሰግናለን። ዙፋንና በለስን ስለሰጣን እናመሰግናለን። ክቡራት እና ክቡራት እንግዶቻችን የክብር እንግዳውን በድጋሚ ተቀበሉልን። ግጥም ነው የምንሰማው። ወንድም ኤልያስ ሽታውን ሰሞኑን ርዕስ ስለኝ ጋዜጠኛውም ደግሞ እንኳን ደስ አለ።
ሁለት ግጥም አነባለሁ። ያሁን ውሸት ነው። ላንቺ ስል የኖርኩት ከንቱ እንደሆነ ሰው ያምታታኛል ይህንንም ግጥም ውሸት ነው እያለ። ያሁን ውሸት ነው። በሳምንት 10 ቀን እኖርልሻለሁ፣ አንቺ ስታይ ይውጥልሻለሁ። ያሁን ውሸት ነው። እንዳይበርድሽ በጋ እንዳይሞቀሽ ክረምት በኔ ቀን ቁጠሪ ወራትን ከዓመት። ቁዘማ ሲቀርብሽ የደራርቱን ግጥም አነብልሻለሁ። ይኸው ውሸት ነው። የዘርፌን መንዙማ ጋብዝሻለሁ። ይኸው ውሸት ነው። ደስታ ሲቀራርብ የሸህ አላሙዲን የባህል ገበጣ የባህሩ ቃኘን የመንግስት ግልበጣ አወራልሻለሁ። ይኸው ውሸት ነው። የልደቱን ሲቃ የመንገድ ሙዚቃ የመሌ እቃቃ የቢንላደን ፎንቃ አወራልሻለሁ። ይኸው ውሸት ነው። እግርሽ እንዳይደክም በአፈር ተለውሽ መኪና ሰጠውሽ ከምኒልክ ግቢ ከታሪክ ተውሽ ጸጉርሽ ቤት ይሁን አትንጭ ይዘሽው ቴዎድሮስን እንኳን ሻሽ እያሳሰብሽው። ይኸው ውሸት ነው። እስቲ ተደበቂ ተሸሸጊ ላመል ስሜት ያለው ሁሉ የኔ ናት አይበል። ልደብቅሽ ብዬ ብፈልግ ከለላ ዓለም ለመከለል ዓለም የለም ሌላ። ጃንጥላሽን ሊያዝ ለጥርስሽ ለመልክሽ ስትስቂ ደግሞ ፀሐይ ወጣች ብሎ ሰው እንዳያመልክሽ። ከቤትሽ ተመለሽ ከመሸ በኋላ እንዳትሳደቂ ለካንስ ዓለሜ መሽቷል የሚባለው አንቺ ስትጠልቂ። ይኸው ውሸት ነው። አልቆ አንድ የመጨረሻ መቼም እሱ ምራቅ መዋጫን ጉሮሮን ችሎበታል ማርቅቁን። ሰው ጊዜ የለውም እንጂ መዋጫ ምራቁ ጥድፊያ ነው ወከባ። የሰው ነፍሱ ዱላ በሞቷ ተከባ። አየሽ የሰው አይነት ሊገባ የሚወጣ እኔ ጊዜ የለኝ እኔ ጊዜ የለኝ የሚሞት ስጋና ሕያው ፍቅር አለኝ። ስለዚህ ቶሎ ቶሎ ሳሚ ቶሎ ቶሎ ስሚ ቶሎ ቶሎ እንኑር ቶሎ ሳንጠለፍ ቆመን እየታዘብሽ የሞታችንን ሰልፍ። ወድሻለሁ ልልሽ ቀጠሮ ነበረኝ ግን ቀኑን አላምነው አሁን በላጥ አለኝ። አሁን ወድሻለሁ ወድሻለሁ ብዬ ልነግርሽ ስመጣ በክንፉን በፈረስ ለልብሽ ለነፍስሽ ይወደኛል በይው ከጎንሽ እስክደርስ። አሁን ወድሻለሁ ቶሎ ቶሎ ስሚ ሕይወት ሆኗል መድሎ ሞላ ያልኩት ጎድሎ አላ ያልኩት የታል ሕያው ያልኩት ሞቷል። የገነነው ወድቆ የገዘፈው ደቆ ሐሳብ ንፋስ ሆነ ጊዜ ይሉት ውደት ሰው እያተነነ። እኔ ጊዜ የለኝ እኔ ጊዜ የለኝ የሚሞት ስጋና ሕያው ፍቅር አለኝ። ቶሎ ቶሎ ሳሚ ቶሎ ቶሎ ስሚ በቀጣዩ ግጥም ማፍቀሬን ልንገርሽ ያልኩትን ትቻለሁ። እሱ ጋር ሳትደርሽ ድንገት እንደሚላት እያልኩ ፈራለሁ። ጊዜን እያሰላው ለምን እሸሻለሁ? ትላንትም አይደለም ነገንም አይደለም አሁን ወድሻለሁ። አሁን ናፍቀሽኛል አሁን አሰኘሽኝ አሁን ባገባሁሽ አሁን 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 እንፋቀር። ቀጣዩን ማን ያውቃል ከወልደ ጊዜር በቀር። እኔ ጊዜ የለኝ የሚሞት ስጋና ሕያው ፍቅር አለኝ። ቶሎ ቶሎ ስሚ ቶሎ ቶሎ የሙሽራውን አንድ ግጥም ማለት ነው። ወንድሙ አሊ እጅግ ትሁትና ታታሪ ሰው ነው። ብዙ ጊዜ እነዚህ ሁለት ቃላት አንድ ሰው ላይ ገጥመው አይታይም። በጥሩ ሁኔታ ሰምረው እና ወደፊትም በዚህ የተሻለ ሰርተህ የተሻለ ክብር እንደምታገኝ ተስፋ አደርጋለሁ። አመሰግናለሁ። ወንድሙ ግቢ ውስጥ ማለት ሬዲዮ ጣቢያ ሸገር ግቢ ውስጥ ታዲያችሁ ወንድሙ እንደምን አደርክ ሲባል እግዚአብሔር ይመስገን ወሬ አታሳጣኝ አያሳጣኝም። ያው ወሬ ኑሮ ስለሆነ እኔ የማነበው ግጥም ወሬ ነው።
እውነት ካፈቀርሽኝ በይኝለን ፍዴ የመኖሬ ምክንያት ጆሮዬ ሆዴ ሰምቼ ማየቴ አይቼ ማውራቴ ይሄ ነው ህይወቴ ሲመሽም ሲነጋም ስትገቢም ስትወጪ ግራቅ ባይኖችሽ ቀላውጪ ጆሮችሽም ይንቁ ሁሉንም አዳምጪ ከዚያ እኔን አስበሽ በፍጥነት ወሬ አምጪ ከስጦታ ሁሉ ለኔ ደስ እንዲለኝ ልሙት እልሻለሁ ወሬ ነው ገንዘብ ደግሞ የሚያኖረኝ እህሏዊ አልፈልግም ፍቅሬ በየደረሽበት ሸምች ሊኖር በወርቅ ባልማዝ በንቁ አይሳብም ቀልቤ ወሬ አምጪ ለጌጤ ወሬ ለቀለቤ ሙሉ ይሁን እንጂ ወሬያችን ቋጡ አታስቢ ጭራሽ አይጎድም ማጀቱ እውነት እልሻለሁ የምልሽን ስ እኔና አንቺ ውሮ ወሬ ነው ጠቃሚ ወሬ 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 ዳር ልዩ ወሬ ፍለጋ አመሰግናለሁ። በመጀመሪያ ደረጃ ወንድሙ ለዚህ ቀን ስለበቃ እጅግ በጣም ተደስቻለሁ። ሌሎች ብዙ ስራዎች እንድታቀርብልን እንድትወድልን እመኛለሁ። ወንድሙ ብዙ ወንድም አለ፣ ኃይልም አለ፣ እህት ወዳጅ ጓደኛ ሁሉ አለ እና ይህ ሁሉ የሚታየው ምን ያህል ጥሩ ሰው፣ ምን ያህል ሰው አክባሪ፣ ምን ያህል ለሰው ታዛዥ እንደሆንክ ነው የሚያሳየው። ጊዜውን ሁሉንም ነገር ሰውቶ ስቻ የመጣልህ በጣም ነው መደስ ያለኝ። ሁለት ግጥሞቹን አቀርባለሁ። ወንድሙ ኃይሉን ብዙዎቻችን በልዩ ወሬ ነው የምናውቀውና ከግጥሞቹ በፊት ብዙ ልዩ ወሬ አዳምጫለሁ እሱ ጋር። አንዴ የሰራው ዜና ግን እስካሁን ያዝናናኛል። ኮሌታ የሚሰፉ ሰውዬን ኮሌታ ብቻ የሚሰፉ ሰውዬን አቀርቦ በጣም ገርሞ ኮሌታ ብቻ ነው የሚሰፉት እና ደውዬ ጠየቁት። ኮሌታ ብቻ ነው የሚሰፉት ሰው ሊያሰፋ የሚመጣው ሰው ሁሉ ራሱ ያስቀኛል። ኮሌታ ብቻ ለማሰፋት ምንድን ነው ሰው የሚያሰፋት ጠይቀውትምት ይስጠጡ ምንድን ይላሉ። ስም ብቻ ለማስደመቅ ነው የሚመጡት። እሷ ዜና በጣም ደስ ትለኛለች። እንደገና ጋዜጠኛ ነው ያው ቴፍ እንዳለው በጋዜጠኝነት ህይወት ውስጥ ወሬ ለማግኘት ብዙ ነገር ይለፋል፣ ይወጣል፣ ይወረዳል። ልዩ ወሬውን ለማቅረብ ከሙያ ባልደረቦቹ ጋር ይለፋል። እኔ አንድ ነገር ትዝ አለኝ። አንድ የጋዜጠኞች ኃላፊ አዲስ የገባ ጋዜጠኛ ዜና ስሰራ ሚዛን አያደርገው። ለምሳሌ አንድ መስሪያ ቤት ችግር ተፈጥሮ ከሆነ ችግር የተፈጠረ ባይሰራት ሁሉ አይመጣል እና የኃላፊዎችም ወይም ደግሞ በዛ በተቃራኒ ያሉትም ሚዛን ላይ ማድረግ አለብን። ሚዛን አያደርግ የአንድ ወገን ወሬ ዘጋ መጣ ተብሎ ተነግሮታል። የመጀመሪያ ስራውን የሚሰራ ወጣ ጋዜጠኛው ተመልሶ መጣ። ከሰዓት ላይ ወንበር ላይ ቁጭ ብሎ ተክዟል። አለቃው መጥቶ ዜናው ሳካ ሰራው ስክቷለሁ ግን የተሟላ ምንድን ነው? አንደኛውን አካል አናገርኩት፣ እሱም መግለጫ ሰጠኝ። ከዛ ሚዛን ላይ ለማድረግ ይሄኛውን ሳናገረው ዝም አለ። ምን ሆኖ ነው? ገሎት ነው ይሄኛው እና እንዲህ ካለን መካሪ የሚለው ግጥም ማቀርበው። ጨፍር እንደ ልብህ መጨነቅ አታብዛ፣ ሺህ ዓመት አይኖር ሕይወት እንደ ጤዛ። የዛሬን ተዝናና የነገን አታስላ፣ ዓለም ዘጠኝ ናት አስር የማትሞላ። አጭስ ቃል ግድ የለም እንደ ልብህ ጠጣ፣ ደስታህን ታጣለህ ከሱሱ እንዳትወጣ። ወግ ማዕረግ አትበል ትዳርን አትምረጥ፣ አመንዝር እንዳሻ እንደ ልብህ ቅጠጥ። ህልማለኝ እንዳትል ተፋታ ከተስፋ፣ ትውልድ ሥራው ያውጣው ጨራሽ አትቀፋ። ምኑርም አታስቀር ከህይወት አዝመራ፣ የምን ቁጠባ ነው ገንዘብህን ዝራ። መታመን ከብት ነው እንዳገኘህ ስረቅ፣ የታባቱ ክብር ፍቱ እንዳትሳቅ። አብሮ ማደግ እያልክ ላፍታ እንዳትሸወድ፣ የምን መጓተት ነው ጥሎ ማለፍ ልመድ።
ዘላለማዊ ሰው አይደለህም ኗሪ ሰውነት ሸክላ አፈር ሆኖ ቀይ ገልነው ለሰው ገላ ደርሶ ተሰባሪ እያለ ይነግረኝ ካይኒ መካሪ አዛይ ተቆርቋሪ የልቡረኝ መስሎ አዛይ ተቆርቋሪ ሰማሁት ከልቤ ያለኝን በሙሉ አንዳችን ሳላስቀር ኖርኩኝ እንደቃሉ ካወራልኝ ሁሉ ሳይጎድልብኝ አሉ በመራይም ጎዳና የድኩኝ በመንገዱ የዋለ እያደር የኔ ያልኩት ገላ ካጥቤ ሲፋታ ሲፈርስ እንደ ሸክላ የአይኔ መካሪ እንዳለኝ ያልኖረ ስከሳ ስጠቁር እሱ ግን ወፈር በሕይወቴ ማብቂያ መቃብሬ ደጃፍ እየሳቃየሁት የመከረኝ ናት ነገር ለወንድሙ ነው መሪ ያደረ ሁለተኛውን ግጥም ለወንድሙ ነገርኩትና ሰራዊት ፍቅሬ ይህን ግጥም ፈልጎት ኖሯል። ይህንን ግጥም ነው ጥላይ ደረጀ ቀድመሃል እ ምንድን ነው ለምን እንደቀደመ በቃ ቀድመሃል ደረጀ ተባለ። ግጥሙ በኋላ ስትሎስ ቁጠቡ በኋላ ነው ነገራቸው። እሳት በውሃ እናት አለኝ አንዱ ነገር ገብቶት ከሆኑ ያንተ ለናት አልኩኝ እኔም ግልፍ ብሎኝ ይሄን ጊዜ ከኔ ብሶ እሳት ለብሶ እሳት ጎርሶ እናቴ መል ብሎ ሲጦፍ እድሜ ስጣት ብዬ ወረፍ ከልቤቱ አገግመ ያንተን ስጣት አልለግሙ እና ስራይት ማለ ይህን ግጥም እኔ ነኝ ማንበብ በላይ ደረጀ ቀድሞ ሶርቤ ሙሉ እናት ትችላለን ሚኖረው ወንድሙ እንግዲህ በጣም እናመሰግናለን። በጣም በጣም ደስ ይላል። እንደምናመሻችሁ ደረጀ ያለውን እኔ ያላልኩ ብልም ደግሞ ደገረኩ። ለማንኛውም ዛሬ በጣም ደስ የሚልቀን ነው ወንድምዬ ብዙ ጊዜ መጽሐፍት መረቃት እንደዚህ ሲሆን እንደ በተወሰነ ነገር በተለየ ሁኔታ ካልሆነ በስተቀር አዳራሹ ብርድ ብርድ ነው የሚለው። ዛሬ ግን በጣም ደስ ይላል። ሰፊ ስለሆነ ነው ብዙ ያደረሰነው። አንድ ሺህ ምናምን ሰው እንደሚ ሰማይ ፈረስን ስንሰራ ስለምናቀው ነው። በጣም ደስ ይለኛል። ወንድሙ በጣም ጥሩ ሰው ነው። በጣም ትሁት ነው። እኔ እንደ ጓደኛ ከቀረብ ነው እንደ ወንድም ነው። ቅድም ተፈሪ እንዳለው ከፍታጋሽ ተፈሪ እንዳለው እንደ ወንድም የሚሆን ነው። እንኳን ደስ አለ። በጣም ደስ ብሎኛል። አንድ ሶስት ግጥም አነባለሁ። አጫጭር ግጥም ማንበብ ደስ ስለሚለኝ ብር አምባር ይላል። ምናልባት እዚ ሪከርድ እየተደረገ ስለሆነ ዙፋንና በለስ ገጽ 36 በወንድሙ ሀይ ነው ጨርሱት። ብር አምባር የሰርጋችሁ ሁለት ሲባል ሙሽራዬ እኔም ብዬ ነበር የወይን አበባዬ ዘፈኑን በሙሉ ወድጀው ከልቤ አጅቤ ነበረ እስክስታ ወርጄ ሲሻኝ አጭብጭቤ ብር አምባር ተሰብሯል ሲባል ግን ዝም አልኩኝ። ሲቀርብ የደም ሸማ የእናንተን ፍሬዎች አይቻለሁና እያበሩ ሻማ ይላል። ሌላው ቢሆንማ ነው የሚለው። ከመሮጥ ማንጋጠጥ ይሻላል ብላችሁ ዛሬንም በተስፋ ሰማይ እያያችሁ ጥረት ሳታደርጉ ሳትነቃነቁ እናንተ የዋሆች እድገት አትጠብቁ። በመቀመጥ ሊገኝ የለውጥ መንገዱ የባህር አለቶች ዋና በለመዱ ይላል ወንድሙ። ይሄ መጨረሻ ነው። ግጥምን ስንጽፍ ሲጽፉ በጣሚዎች በተለያየ ስሜት ውስጥ ሆነ ይመስሉኛል። በደስታ በሐዘን ብዙ ጊዜ በትካዜ እንደዚህ እንደዚህ እና በየትኛው ስሜት ላይ ሆኖ እንደጻፈው ወንድሙን በኋላ እንጠይቃለን። ሽልማት ይላል። በፍራሽ ሜዳ ላይ በፍቅር ጨዋታ በማራኪው ትግል ከቶ ማን ይረታ እሷም ሆነች እሱ ቀድሞ ላለመውደቅ ቢበረቱበትም ጣፋጩን ትንቅንቅ
ተፈጥሮአልና ሆነዋቻላቻ ሲጠፋ መለያ አንዳች መረተቻ አንሶይ ሲጠፋ መለያ አንዳች መረተቻ ወነተኛው አምላክ ፍርድ ማያዳላ ለጋራ ሰጣቸው ትንሽ እየጨላ ብላ ባለው አልፎ አሁን ለመጨረሻ ላይ የመጣልኝ ነገር ይሄን ግጥም በእኛው ስም ጻፎ ምን ሙድ ላይ ሆኖ ነው ሰል በ1988 ያደዋ ጦርነት ጊዜ ነው ይያው ሙሽም ነው አመሰግናለሁ። ለባለ ሰራዊት ጋዜጠኛ ሞራል ሰጥቶልኝ የመጣ ሰው ሆታል ጋዜጠኛ ቤት ተመለሰ። በሚሰራበት የሬዲዮ ጣቢያ የመዝናኛ ፕሮግራም አዘጋጅ የሆነው ይነቃቸው ልዑል በንባብ ክፍል ውስጥ ሱባኤ የገባ ይመስላል። አንገቱን ደፍቶ በፍጹም በጥፋ ቅዳሜ ማለዳ ለአድማጮቹ የሚያቀርበውን አዘኝ ጽሑፍ ከአእምሮ እያፈለቀ ከመጽሐፍትም እየቃረበ በወረቀቱ ላይ ያሰፍራል። በተመስጦ ስራውን ሲያከናውን ዛሬ ምን ልማዱ ባለቤቱ ሰርካ ደም ሙሴን የሁለት አመቱን ድሙሽ ውስጡን ክሩቤልን ይነቃቸውን በሳሎኑ ውስጥ ከነ መኖራቸው አረንደውም ከነ መፈጠራቸው ሰምቷቸዋል። ረጅም ቁመናና የተዘናፈረ ቡናማ ጸጉር ያለው ቀይ አፍንጫ ሰርካካ የቤት መቤቷ ሚስቱ ሰርካ ደም ግን በክፉዋ ያዘችው ሕፃን ጡፋና ሙሳ በተዘጋው በባሏ የንባብ ክፍል በር ላይ እንዳፈጠጠች ትብሰቀሰቃለች። ውይን ግንጭት ከአንተ ጋር የተገናኘሁበት ቀን ምንኛ የተረገመች ናት። ሰው ገና ለቅዳሜ ጠዋት ፕሮግራም ብሎ በሰኞ ምሽት በሆኑ ሚስቱ በፍንጭሉ ሰጥቶ ከብረትና ከወረቀት ጋር ተጋብቶ ይቀመጣል። ኧረ በዛ በጣም በዛ እያለች ትነጫለች ነበር። ሰርካ ባሏን ይነቃቸውን ስትወቅስ አልፎ አልፎ ሳይታሰባት እየጮኸች ጡት የምታጠበውን ሕፃን ልጇን ክሩቤልን ታስደነግጠውና ውዮ ሞት አፈርላ እንጂ እኔ እንዲደንጥልህ ምን ላድርግ? ለእኔ የሚያባትነት ለአንተም የአባትነት ጊዜ ከማይኖረው ጎድጋ እየተጋባሁለት ተይ የሚለኝ መካሪ በመጥፋፍኑ ዛሬ ብቻ መለክለፊ ብላ ጨቅላዋን መልሳ ታረጋግጠዋለች። እርሷ በሳሎኑ ስትብሰለሰል ባለቤቷ በንባብ ክፍል ውስጥ ዝም እንዳለ አድማጮቹን እንደሚያዝኑላት የተማመነችውን ግጥሞች፣ ልብ ወለዶች፣ ወጎቹና ሌሎች መጣጥፎችን በወጉ በወጉ ያሰናዳ ነበር። ሰርካለም ሕፃኑን እንቅልፍ ሊወስደው ከመኝታ ቤታቸው አስተኛቸውና ወደ ሳሎን ተመልሳ ወገቧን ይዛ በመቆም የባሏን ንባብ ክፍል ላይ አተኮረች። ቢሆንላት እንዳለፈው ሳምንት ወንድ ብታገኝ ኖሮ አሁንም ተንደርድራ ሄዳ በሩን በርግዳ አገሬ አላበዛው እንዴ ያለው ቤት እንጂ መስሪያ ቤት አይደለም። የቄሳር ለቄሳር የእግዚአብሔር ለእግዚአብሔር አሉ እማማ አለች። ለእኛም ጊዜ ያስፈልገናል። ጽሑፍን እዛ ሬዲዮ ጣቢያ አድርገው ብላቱ ትትልበት ነበር። ሆኖም የባሏን አኳኋን ማስታወሳ መልሳቶች ባለፈው ሳምንት የተዘጋውን የንባብ ክፍሉን ድንገት በርግዳ ስትገባ ይነቃቸው ልዑል ጠይም ፊቱን አጠቋቁሮ ትልቅ አይኖቹን እያጉረጠረጠ በታች በስንት ስቃይ በስንት ጭንቀት ያሰባሰብኩትን ሀሳብ አበላሽ አደበ ተሳስተሻል ሰርካለ በፍጹም ልክ አልሰራሽ እያለ የተላጠ ኤሌክትሪክ መጨበጥ እስኪቀረው ብግን ማለቱ አልዘነጋቸውምና እየተመናከረች ወደ መኝታ ቤት በመግባት ልጇ እንዳይቀሰቀስ ቀስ ብላ ተጋደመች። ቆይቶ ደግሞ ባሏ ይነቃቸው እንደለመደው ቢጃማውን ከለበሰ በኋላ እሷና ልጁ እንዳይቀሰቀሱ ቀስ ብሎ ከጎኗ ተኛ። ቅዳሜ ማለዳ ይነቃቸው ልዑል ከሚስቱና ከልጁ ይልቅ
አንተ ከሳምንት ለቶች ብዙ ምሽቶች ሰጥ ብሎ የተጨነቀበትን የተጠበበበትን የሬዲዮ መዝናኛ ፕሮግራሙን ለአድማጮቹ እያቀረበ በሚሰራበት ሬዲዮ ጣቢያ ስልክም ከትችት ይልቅ እንዲህ ነው እንጂ ፕሮግራም እንዳስደሰትከን ደስ ያለኝ ያሰኝ እንዳዝናናን ፈጣሪ አዝናና። አቦ አሪፍ ፕሮግራም ነው፣ ብራቮ ይነቃቸው፣ ዝግጅት ድንቅ ነበር የሚሉትን የወንድ የሴት አድማጮቹን ድምፆች በጉጉት እየጠበቀ ነው። በእርግጥ ፕሮግራሙ የተረከበበት ስለነበረ ወደ አይወጣለት ቀዳሚ የስልክ ጥሪ ተሰማ። ይነቃል። በእርግጠኝነት የመጀመሪያውን ተደሳች አድማጭ ለማነጋገር ፈጥኖ እጀታው አነሳ። ሄሎ ሬዲዮ ጣቢያ ሲል የጎረምሳ ድምፅ ያለው ደወል። እናንተ ግን ያማችኋል፣ ትንሽ አታስቡ አለና ኩም አደረገው። ምን ነው ምን አጠፋህ ጌታዬ? አለ ይነቃቸው። አስቀድሞም በተላለፈው ፕሮግራም ላይ የተፈጠረ እንከን ይኖር ይሁን በማለት እየሰጋ እንዴት ዝም ይባላል? አትናገሩ? እናንተ ካላወራችሁ ምን የቱ ይሰማል? በማለት የተቆጣው ደወይም ተናገረ። ምኑን ለማን እንናገር? አለ የመዝናኛ ፕሮግራም አዘጋጅ። መብራት መጥፋቱማ ዛሬ አካባቢ 7 ቀን ሆኖ አይደለም? አለ ደወይም። ይነጋቸው። እሺ እንናገራለን ካለ በኋላ ስለ ፕሮግራሙ የሚሰጡኝ አስተያየት አለ የሚል ጥያቄ አስከተለ። የደወለው ሰውዬ ታሾፋለህ? የምን ፕሮግራም ነው የምታወራው? ፕሮግራም ያለመብራት ይሰማል? በሞባይል እንዳናዳምጥ እንኳን ሞባይሉን ቻርጅ የሚያደርገው በኤሌክትሪክ ሆነ ወይ ነደው? አበሩ ይልቅ ንገረለን ብሎ ስልኩን ዘጋ። የመዝናኛ ፕሮግራሙ አዘጋጅ ይነጋቸው ሁሉ የደከመበትን ፕሮግራም በመብራት ምክንያት ሳሪስ አልተሰማም ማለት ነው ብሎ ሲደግስ በተከታታይ የስልክ ጥሪዎች አረ ፈረንሳይ መብራት የለም፣ መርካቶ 3 ቀኑ ነው፣ ለጋር 2 ቀን ሾሜዳ ጠፋ፣ ቡራዩም የለም፣ እባካችሁ ፒያሳ ቀጠን፣ የሜክሲኮ መገናኛ፣ ቄራ፣ አሰላ፣ ዙዋ፣ ደብረዘይት መብራት መብራት የሚሉ የአድማጮች ድምፆች ተሰማ። እርሱ ፒያሳ መርካቶ ሾላ ቀበል መብራት መብራት ብሎ መልክቶቹን አስተላለፈና ሁለተኛውን የሬዲዮ ፕሮግራሙን አስታውቆ አስጀምሮ እንደገና የአድማጮቹ ቤተሰብ ጥሪዎች መጠበቅ ጀመረ። ቴሌፎኑ ተጫረ። አንዲት ሴትዮ ናቸው የደወሉት። ሄሎ ሬዲዮ ጣቢያ ነው አሉ። ይነጋቸው ብሎም አዎ የኔ መሬት አልተሳሳትም አለና በልቡ ምን አለ ሴትዮ እንኳ ስለ ፕሮግራም የአንድ ነገር ብሎ ስራይ በመሳኩት እያለ ሲያስብ የሴትዮዋ ድምፅ ዳግመኛ ተሰማ። እናንተ ግን ትንሽ እንኳን አታስቆሙኝም? እንዴት ዝም ጭጭ ስላላችሁ ከእናንተ አይጠበቅም አሉ። ምን አጠፋኝ እመቤት አለ ይነጋቸው በዛሬው ዕድሉ እየተከፋ። ካሳንቲስ ውሃ ከጠፋ 3 ቀኑ ነው። ምን እንጠጣ? ልብሰን ትለስ በምንጠም ማጸዳጃ ቤቱ ተበላሽቷል፣ ነገራቸው እንጂ ብለው ስኩ ነበት። የመዝናኛ ፕሮግራም አዘጋጁ ራሱ መዝናናት እየራቀው መጣ። የካሳንቲስ ዋናት የዋንተን ዘለመ መልእክት በሬዲዮ ካስተላለፉ በኋላ አዲሱ ገበያ 22 ማሶሪያ 6 ኪሎ አየር ጤና የረርፍች ያምቦ ውሃ ችግረ አረ ውሃ በሉልም አሉት። የበዙ አድማጮች አዘጋጁ እሺ ውሃ መቸገራችሁን እናስተላልፋለን፣ የመዝናኛ ፕሮግራሙ ላይ ስምን አስተያየታላችሁ አላቸው ደዋዮቹ። እነሱም መዝናኛ ይላል እንዴ? የደላው ያን ውሃ እንዴት እንዝናናለን? ምን የመዝናናት አብቀን ነበር። መዝናናት ቀጥቶ ውሃ በጠጣ አሉና ተሳለቁበት። ትክዝ እንዳለ ወደ ድምፅ ማጉያው ሄደና የተባሉትን አካባቢዎች ሁሉ እየጠራ
አስተሳሰብና አሳዛኝ የፍቅር ታሪክ እየተረከ ሳለ ስልክ ተደወለ። ሄሎ ጤና ይስጥልኝ አለ። እንደናችሁ ነው? ሄሎ ሬዲዮ ታዲያ ነው አለች ወጣት። አዎ በቤቴ መግታት ሲል በትርትና አነጋገራት። እናንተ ምን ጤና የሌላችሁ ማሰብ ቀረ ማለት ነው? ምን ነው ምን አጠፋ አለና የፕሮግራም አዘጋጁ ልቡ በሐዘን እየተሰበረ የደወለችው ሴት ራሚያምና ሱሌት ያላችሁ አለች። የነጋቸው ድሮ ስለ ፕሮግራሙ የሚተናከር የመጀመሪያ አድማጭ በማግኘቱ ጆሮ ቀጥ አድርጎ ድጋፍ ነቀፋ ሊሰማ ይጓጓ። አዎ አላት። የራሚያምና ሱሌት ፍቅር ስትሉ ትንሽ አትርፉ? ቦሌ አካባቢ ኔትወርክ እየተቆራረጠ እና ፍቅረኛ የዳኒ በስልክ ለመገናኝ ተቸግረን ሮሜና ጁሊት ማናችሁ እንዴ? ያ እጅግ ያሳዝናል። ራሄልና ዳኒ በተለይ የኔትወርክ ጣጣ ተራርቀው ሬዲዮ ስለ ሮሜና ጁሊት ሲገወረላችሁ ግን ዋጋ አለው ብላ ስልኩን ተጠቀመችው። ይመጣችሁ ጎሪ ከማይክሮፎኑ ጋር ተጠጋና ራሄል የተባለች አድማጭ ከቦሌ ደውላ ኔትወርክ ፍቅረኛ የዳንኤል ላራረቀኝ ብላለች በማለት ተከታታይ ሰምጠቶች ተሰሙና እኛም ጋር ኔትወርክ እየተቆራረጠ ነው። አረ ቴሌዎች ንገሩን። ኔትወርክ ኔትወርክ የሚሉ የአድማጭ ድምፆች አሰሙት። እርሱም በሬዲዮ ኔትወርክ ኔትወርክ፣ ፒያሳ ኔትወርክ፣ ቃሊቲ ኔትወርክ፣ ቤተል ኔትወርክ እያለ የሁሉንም መልእክት ለሚመለከተው ካስተላለፈ በኋላ የምንወዳችሁ አድማጮቻችን የዛሬ የመዝናኛ ፕሮግራማችንን ስለተከታተላችሁልን እና ስለተዝናናችሁልን ከልብ አመሰግናለሁ ብሎ ፕሮግራሙን ፈጸመ። ባጋጠማቸው ችግሮች ምክንያት ብዙዎች አድማጮች የመዝናኛ ፕሮግራሙ ተከታትለው እንዳልተዝናኑለት ልቡ ባያውቀው ብሎ የወንድሙ ኃይሉ ስራ እዚህ ላይ ይቋጫል። ወንድሙ ኃይሉ ግን እዚህ አንድ መድረክ ላይ እንዲመጣልኝ በአክብሮት በትህትና እጠይቃለሁ። መስራት ጅንነት ነው፣ ማድረግ ደግሞ መሰልጠን ነው። እኔ በቤት ውስጥ አድናቂዎች የለኝም። ነገር ግን እናቴ ወይዘሮ አለማ የጸጋው የጋዜጠኛ ወንድሙ ኃይሉ አድናቂ ነች እና መስሉኝ እና አመራረች ይሄ የዲዛይነር እስከዳር ስንታየው ባህር ዳር የሰራችው ስራ ነው። እሱን አልብሰው ክብር አልብሰው ብላኛለች። እባክህ ታገዙ። ሸገሬፌ ጎጆሎት ለተባል መዝናኛ ፕሮግራማችን እንግዶች ከሆኑ ብዙ የጥበብ ሰዎች ጋዜጠኞች አንዱ ቤቱ ነበር እና አንድ ወቅት ወደ ጎጃም ሄዶ እስካሁን በጣም እንዳዝናና ይችለዋል። አጠራር ከፕሮግራም ውጭ ነው እና ገራታቸው እና ካሜራ ይዘቁች ነው ገበሬው እያረሱ ቤቱ ተመለስ እሱ ከሚሄድበት ተመለስ እና ጓደኞቹ ሲጠብቁት ሳይደርስ ቀርቶ ፕሮግራሙ ተስተጓጎለ። ለምንድን ነው ሲባል ገበሬው አትሄድም ብለው ነው። ከዛ በኋላ ካሜራ ጋዜጠኞቹ ወይም ሰብስቦ ለምንድን ነው እርስዎ ምን አገባዎትና ነው አትሂድ የሚሉት? እኔ መቻል እኔ እኮ የገዛ በሬ ነው ቤቱ ተመልሳ የበሬ ስም ነው ይባል። ከልብ እናመሰግናለን። ባለነስር ኃይሉ ጋዜጠኛ ጌቱ ተመስገን ይህን የመሰለ ወግ ስላቀረበልን ከልብ እናመሰግናለን። ወንድሙ ኃይሉ እንኳን ደስ አለ። ቀደም ተፈሪን ሰራዊትም እንዳሉት በጣም ተወዳጅ ጓደኛም ወንድምም ነው ወንድሙ ኃይሉ። እንኳን ለዚህ ቀን አበቃ። በወዳጆች ለመከበር ለደስታ ቀን እንኳን አበቃ ወንድሜ።
ወንድሙ የመረጠልኝ ግጥም ሌላ ነው። ግን ፍቅር ነገር ሳይ እሷን ማንበብ ፈለግኩ። መጀመሪያ ፍቅር ኳስ ወዳለሁ ሲለኝ እንዴት አምኝ ልቀመጥ አይቻል አውቅምና ያፈቀረውን የሚራገጥ አሁን ሀገር አለሽላት ኢትዮጵያዬ፣ መቼም ቢሆን የማይተውሽ ደስ ሲልሽ የሳቀሽ ምንጭ፣ ያዘንሽ ዕለት የሚያጽናናሽ በደመና ተረብሸሽ መሸ ብለሽ ስትሰጊ አለሽ ፀሐይ የሚያወጣ አለሽ ብርሃን አድራጊ የሰማይ የምድር ፈጣሪ ከቅዱሳን ሁሉ በላይ ቅዱሱ ቃል ኪዳኑን አይረሳም ይጠብቅሻል ሁሌ እርሱ። ሲጸልይ ይሰማል ሕዝብሽ ሲሰግድም ይታያል ሰውሽ የቅን ልጆችሽ ዝቅታ እርሱ ነው ያንቺ ከፍታ። አለሽ አምላክ ኢትዮጵያዬ ላፍታ ቢሆን አታስቢ በተባረኩት ልጆችሽ በጾመኞችሽ ነው የምትጠብዩ በዝማሬ የሚያነሱሽ ስለ አንቺ የሚቀድሱ እግዚኦታቸው የሚሰማ ኢትዮጵያዬ አንድ እነርሱ አይተውሽም ፈጣሪ ሁሌም ስለ አንቺ ያስባል። መንዙማውን መሽዳው አዛንዱ አሁን ይሰማል። ሀገሬን አደራ የሚል በየእምነቱ አለኮ ሰርክ የሚማጸን ስለ አንቺ በጉልበቱ ተንበርክኮ ጥረህ ግረህ ብላ እንዳለው እንደ ቃሉ የሚተጋ አለሽ ትውልድ ሀገሬ የሚያደርግሽ ባለጸጋ ከሰማይ ጸሎቱን ይመለስ ከምድር የዘራውን የሚያፍስ ለጉልበቱ ሳይሰስት ድህነትን ተፋላሚ አለሽ ባለብሩህ ተስፋ አለሽ አርቆ አላሚ በድገት ማማ ላይ ሆነሽ ከፍ ብለሽ እንድትደምቂ አለሽ ሀሳቡን አንጠፍጣፊ አለሽ ላቡን አንጠፍጣፊ አለሽ ወዙን ጨማቂ በድር ማህበር የሚያብር ባህል ወጉን የማይረሳ በአንድ ማዕድ የሚመገብ የፍቅሩን ጽዋ የሚያነሳ አብራክሽ ያፈራው ፍሬ በደም የተሳሰረ አለሽ ትውልድ ሀገሬ በመከባበር የከበረ ሩቅ አይደለም ታያለሽ ስልጣንሽ ይመለሳል ኢትዮጵያ የት ከብር ያለሽ ስምሽ በዓለም ይወደሳል። ወንድሙ ኃይሉ ሶስተኛው ላይ ተቀራ ይሄ ተፈሪ ጋር መጥቼ ተጋብ ይያላ እንዴ ተጋብ ለምታደርው ነገር አሁን በጣም ለምን እንደዛ አረጋለሁ ብዬ ነበር። ድንገት ተቀራው ከዛ ተነስቼ ዲስክ ድርስ ሁላችሁም አጨበጨባችሁና አሳዘናችሁ እንዳትተው ታዲያ ጀምራችሁ ብቻ ሌላ ነገር እንደገና
ካልታረቀ አይሆን ማለት ነው። እና ዛሬ ሐምሌ 26 ነው የወንድሙ ኃይሉ ዙፋን እና እንደምን ዋላችሁ ብያለሁ፣ እንዴት ከረማችሁ ብያለሁ። እንደገና ደግሞ ፈቃደኛ ነኝ። እንዴት ከረማችሁ? ዘንድሮ አተራረማችን በጣም አስቸጋሪ ስለሆነ ደግመን እንዴት ከረማችሁ ብንባባል አይገርመኝ። በመከራ ነው አድሮ መንጋቱና የለችቱ የማግስቱን ፀሐይ ብርሃን ማየት ወይም ደግሞ የሚደወለው ስልክ ጤነኛ መሆኑን መረዳት በእውነት እኔ ያው እንደ ድል ወይም ድል አይደለም ብቻ እንደ ድል እንደዛ ነው የማየው። ወደ ሌላው ጉዳይ ከመሄዴ በፊት እንኳን ግድባችን ከታሰበለት ቀን በፊት ሞልቶ እንዲፈስ እግዚአብሔር ረዳ። ለዚህም ጠቅላይ ሚኒስትራችንንና የውሃ የመስኖና ኢነርጂ ሚኒስትራችንን እንደዚሁም ለዚህ ስራ መሳካት ከውስጥም ከውጭም ሌት ተቀን ለደከሙ ወደፊትም ለሚደክሙ ምስጋናዬን በያሉበት ይደርሳቸው ዘንድ በእናንተ ስም መጪው ዘመን የምንወያይባቸው እንጂ የምንቆራቆስባቸው ሀሳቦች እንዳይኖሩ እግዚአብሔር ይርዳል። መበታተንን የሚያራምዱ ግለሰቦች፣ የህብረተሰብ ክፍሎችን ወይም የፖለቲካ ድርጅቶች ፈጣሪ ልቦና ይስጥልን። እንኳን ተነጣጥለን አንድ ላይም ሆነን ድህነት ውስጥ ከአንገታችን ውጦ ነው ጫናውን አልቻልነው። በድህነት በጦርነት ከገፋንበት አሁንም የባሰ እንዋጣለን። በምን? በድህነት። በጣም የሚያሳዝነኝ ነገር ለምንድን ነው ለሰለጠኑት ሀገሮች ላይቭ የጦርነት ፊልም የምንሰራው? ለምንድን ነው ላይቭ? እነሱ እኮ ሆሊውድ ነበረ የሚሰሩት ብሎ አሁን እኛ አለንላቸው። ምንም ችግር የለም። እንዴት ነው ማሰብ ያቃተን? በየጎራው የተሰበሰብነው በሙሉ በየብሔረሰቡ በለው በየፖለቲካው በለው በየ ጦርነቱን ለምን እንደናፈቅን አይገባኝም። ከዚህ በፊትም ብየዋለሁ ይህን ነገር። እነሱም ይላሉ ከተኮስን አንስትም፣ እኛም እንላለን ቃታ እናስከፍትም። እስክተኮስ ድረስ ማን ይጠብቃል ማለት ነው። እነሱም ይላሉ ከተኮስን አንስትም፣ እኛም እንላለን ቃታ እናስከፍትም። ይህን ብለን የተገናኘለት አሞራ ተሰብሰብ ትበላለህ ዱለት ነው። ምን ነው እኛና እነሱ እንትና እናንትና እየተባባን የአሞራ ሲሳይ ለምን እንሆናለን? እዚህ ውስጥ ሁላችንም አለ። ጦርነቱን የምንሰራ፣ ጦርነቱን የምንተገብረው፣ ጦርነቱን ማቆም የምንችል ሰዎች አለን። ኦኬ፣ እግዚአብሔር ልቦና ይስጠን ሁላችንም። ወንድሜ ነው አሁን እንደው ፍሪኩዌንት ላይ የተገናኘ ነው ባክናልኝ በሚል ከዛ በፊት እንዲመስል ደህና ነጋሽ ይለኛል። አዎ ደህና ነኝ። አበሻ አሪፋን በአንድ እግሩ ከመቃብር ላይ ሁሉ ሆኖ ደህና ነኝ ይላል። ነደረጀ እንደሚሉት ነው። ይችን አነስ ብላ ጥፍት ያለች የግድም መድብል ቀለል ባለ መልኩ ስላዘጋጀልን ወንድሜ አመሰግናለሁ። ግጥም ሀሳብን ማፍለቅ፣ ማሰላሰል፣ መሰረት፣ መደለት፣ መፍካት፣ መፍዘዝ። መፍካትና መፍዘዝ ምን ጊዜ ነው የሚሆነው? ግጥም የምትጽፉ ሰዎች የምትፈካው ግጥሙ ያሰብከውን ቃላት ሲያገኝልና የምትጽፈው ስትኖር፣ የምትፈዘው ደግሞ በበና በሀሳብ ስትርቅ ያንን እዚህ የምታሰላስለውን ነገር ስታመጣው። እኔ ግጥም ያላቅ ያው የአራተኛ ክፍል የአምስተኛ ክፍል ይችላል ግን የገጠሙ ሰዎች ብዙ አውቃለሁ። የሚያገጣ እኔ ደግሞ ሳገጣጥም ነው የኖርኩት። ጥሩ ጓደኞች አሉ። ቃላት መምረጥ፣ ለጆሮ እንዲት ማዘጋጀት፣ አሳታሚና ከፋፋይ ማፈላለግ ከባዶቹ ደግሞ ሰብተ
አከፋፋይ ተፈለል መጀመሪያ ሰከን ነው መቼም አንድ ሰው 5 አመት ሳይሆን 7 አመት አይሆን ሳታሳስ ማተከፋፋይ but you can do it in, I mean parallelly ሚያከፋፍል ልጅ ይፈልግ ተሰጥም ይችላል እንዲህ ተጨንቀ ተጠበር ያቀረብከው ስለሚመስለኝ እንደከበርከን ጊዜ ያቀርብ የግጥም አወራረድ ምናምን ያገባል የሚመለከታቸው ሰዎች እኔ ግን ኮምፒውተር ላይ አይደለም ሁላችንም ያለ ነው ሰለክት ኦል ነው የተጫንኩት ሁሉንም ግጥሞቹን ወድጃቸዋል እዚህ መጽሐፍ ውስጥ ያሉት ግጥሞች ደስ ብሎኛል ፍሰቱም እኔ በገባኝ መጠን ማለት ነው ያነሳቸው ፍሬ ሀሳቦች ተመችቶኛል በተለይ በሚደመድሙበት መንገድ የሚደመድሙበት መንገድ አክቶኛል ምሳሌ ገጽ 16 ጸሎት የሚለውን ብናይ መጽሐፍ ጁላ እጃችሁ ላይ ነው መጽሐፉ ገጽ 16 ጸሎት የሚለውን ብናይ የዚህ ሀገር የድህነትና የሀብታምነት መጠኑ በጣም እየሰፋ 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 እንዲሁ መድረሻው ጠፋ ድሃም የመጨረሻ ድሃ ሆነ ሀብታሙ ደግሞ ምን እንደሚያደርግበት ግራ እስኪገባው ድረስ ገንዘብ አገኘ እዚህ ሀገር እና ይሄ ነገር ጠቦ እንዶ ተደላድሎ እስኪገኝ ድረስ ጌታ ሆይ ያለ ምንድነው ያለው እዛ ጋር መጨረሻው ላይ ምን ይላል ግጥሙን ምስለኝ ነው ደስ ላይ ነበር እንትን ነው ልተኛ በቃ ያልኩህም እስኪሆን አንተ እስክትል በቃ በኔው ፍረድብኝ አልሙት ግን አልንቃ ዩኖ ይህንን ማየትን ከበደው ደግሞ ቢሻሻልስ ብሎ በወዱ ባባ መሰለኝ አልሙታል ግን ይህ እስኪያልፍ ድረስ አልንቃ የሚቀጥለው ፔጅ ላይ የያዝኩት አንድ እንትን አለ እኒህ ሳንቲም አሳሽ ሰውዬ አለ በተለይ የወሬ ፕሮግራሙ ላይ የወንድሙ ልዩ ወሬ ላይ ሳንቲም አሳሹ አባባ ገብረሃና ሳንቲም አሳሹ አባባ ገብረሃናን ስምታቸዋቸው እንደሆን አለ እዚህ ላይ የለም አትፈልጉ የወሬ ፕሮግራሙ ላይ የሰማሁት ነው እና እሳቸው ከፒያሳ ተነስተው እንዳቀረቀሩ እስከ 4 ኪሎ ድረስ ሳንቲም እየፈለጉ ይሄዳሉ አንዳንድ ጊዜ ወደ ጉለሌም ይሄዳሉ አሉ እሳቸው ምን እያደረጉ ሳንቲም እየፈለጉ እና የቀናቸው ጊዜ 10 ብር ወይም 15 ብር ሊያገኙ ይችላል በአብዛኛው እነዚህ ሳንቲሞች የሚገኙት ታክሲ መሳፈሪያና መውረጃ ላይ ነው እነዚህን 10 ብርና 15 ብሮች ዘ ሆል ዴይ ቀና ብለው አይሄዱም ይላል እሳቸውም ሰምቻቸው ቀና አይሄዱም ከፒያሳ ተነስተው 4 ኪሎ ትምህርት ሚኒስቴር ጋር ነው የሚያዞሩት እዛ እስኪደርሱ ድረስ አቀርቅረው ሳንቲም እያየ ነው የሚሄዱት ኦኬ ምን ያደርግሉ ታክሲ ሲባሉ ብድር ከፍለዋል ነው ጡረተኛ ናቸው ደሞዛቸው 700 ብር ይህን 10 ብር ጉለሌ ድረስ እየሄዱ ድንገት ሊወድቅና ባገኝ ብሎ የሚፈልጉት ሳንቲም ለእድር ሊሆናቸው ነው ይሄ አንድ እኔ ነግራችኋለሁ እዚህ ደቂቃ ምናምን ሰው አልፈልግም አንድ ጓደኛ አንድ ቀን በማንቢያ ወደ 4 ሰዓት ገደማ ይደውል ስም ያ አቤት እች ሀገር ወዴት እየሄደች ነው አለ እኔ ደግሞ ያው ትንሽ መርደስ ይለኛል ይህ ሄዳለ ወደ ተሳፈርኳል የሰማሁትን እ አትቀልድ ምናምን ምን ሆን ትናንትና ማታ አንድ ባለፈው ስርዓት ወይም በማለት ላይ ባለው ስርዓት ልዩ ተጠቃሚ የሆነ ሰው ጥሩ ገንዘብ ያካበተ እህቱ ልጇን ድራ መልስ ጠርታለች ይሄ የእውነት ነው ልጇን ድራለች በአጥር ተዘግቷል ይጨፈራል እና ዋናው ሰውዬ ይሄ ባለሀብቱ ልት ያሉ ባለሀብት አሁን በሀገር የሚማኑ ግን እናትን ብለው ጠርተዋል ለምን እንደሆነ አለ ደስ ብሎኝ አይደለም የሉም ስላሉ በኋላ እሳቸው እስኪመጡ ድረስ ብሉ ጠጡ ተባለ በኋላ እሳቸው ሰው ሆነው መጡ በቃ ሰው አለ ሰው ስትሆን
ግብረ ገብ አይገባም። ይህ አይናፈር ምናምን ራስን ትሆናል። በቃ በደምብ እና ሰው ሆኖ መጡ ተባለ እና ብድግ ተባለ እያሉ ተቀመጠ ሰው። በኋላ ተላሳጥርላችሁ እና እኔ ሳት የሚፈልግ ሰውዬ ባይኖሯችሁ ይዛችሁ ነው። እሺ በቃ ተጀመረ ዘፈን። ያው መደበኛና ኃይለኛ ዘፈኖች ያው ትግርኛ፣ አማርኛና አንዳንዴን ኦሮምኛ ሊገባ ይችላል። እዛ ጋር ግን ሁለቱ ናቸው የነበሩ፣ አማርኛና ትግርኛ። እና ያለ እኔ አሁን እንዳላነሳ እዛ እንዳልገኝ ብዬ ነው። ታዲያ ይህ ሰውዬ ጥሩ አርጎ ወይም ጥሩ አርጋ እስክስላለች ሴት ወንድማቸው በዘመናዊ ማዳበሪያ አንዳንድ እስር 10,000 ብር የሆነ አንዳንድ እስር ብር በማዳበሪያ ይዞ ይከተላቸዋል ሰውየው። አም ቴሊንግ ዩ ዲስ ኢዝ ቨሪ ትሩ ኢን ዲስ ካንትሪ ኢን ዲስ ካፒታል ሲቲ ራይት 10,000 ብር እና በጣ ደስላቸው የት እንደደርግሉ። ይሄ በመከራ የተሰራ እና ለመንስ የሆነ ጥበባለን ያለ ደረቱ እሱን ፈቀቅ አለው። ያ የሰው ሚስት ነው የሰው ሚስት ላይ 10,000 ብር። ለነገሩ ሰውየው ምንም አይልም አልሳሙ ምን አላረጉ 10,000 ብር ነው ያስቀምጡ። የ10,000 ብር ደግሞ ሞራል ላል ለሌለው ነው ላለው ነው ብል በሞቀ ውሃ ይነካል። ኤኒዌይስ በጣም ያናደደው ልጁን በሁለቱም የብሔረሰብ ዘፈኖች ጥሩ ተጫዋች አንድ ተገኘች እና 10,000 20,000 አገኘች። ሉክ እዚህ ጋ ጋሽ እንትና የድር የከፍልታተው ቀኑን ሙሉ ከፒያሳ ጉልለች ከፒያሳ ትምህርት ሚኒስቴር ምናምናም እሱም ሳይቀናቸው ሊመለሱ ይችላል። አቤት ሀገር ሀገር እኮ ነው። ኤኒዌይስ ሌላው ገጽ 17 ላይ ወሰን ብሎ የጠቀሰው ነገር አለ። ወሰን ምንድን ሆነ? በየአደባባዩ ስላሉ ሀውልቶች ነው። 4 ኪሎ አለ፣ የአቡነ ጴጥሮስ ሀውልት አለ፣ ደጎል አደባባይ ሀውልት አለ፣ በየቦታው ሀውልቶች አሉ። እና አምታ የማይለግበት እነኛ ሀውልቶች ውስጥ ምን እንደተጻፈ 4 ኪሎ ነው የተማርኩት። ቆየ ጊዜው ትንሽ በተዛ እንጂ እዛ ነበር የተማርኩት። ሰው አልበዛ መኪና ምናምን፣ ግን እዛ እንትን ውስጥ ገብተን ምን እንደተጻፈ ማየት አችልም። ሀውልቱ ለምን እንደተሰራ እዛ ላይ ዙሪያውን ጽሁፍ አለ፣ በመከራ የተሰራ ጽሁፍ ምን እንደሆነ ማንበብ አትችልም። እና ለእሱ ነው ታሪክና ትውልድ ሳይተዋወቁ ይኸው ዛሬም ማኝ እንደ ተራራ ነው የሚል ቆንጆ ግጥም እዛ ላይ ጠቅሷል። ገጽ 30 ላይ ደስ ያለች እንትን ነው ኢኮኖሚካል፣ ሌላ ደግሞ ፖለቲካል፣ ሌላ ሁለቱም ባህላዊም እንደዚሁ ብዙ ነገሮች ላሉት ነው። ይሄኛውም ሳቢ ቀረቡኝ ወዳጆቼ ሁሉ፣ እንቅፋት ሲመታኝ አፈር እንድብላ ያሉ፣ ሳጣ ግን እራቁኝ። ፍቅራቸውም ላላ መውደቄን ሲሰሙ አሉኝ አፈር ብላ ይላል። እንደዚህ ነው የምንባባሉ። ምን እደብቃቸዋለሁ ከግጥሙ ባልተናነሰ የወንድሙ ወሬ በጣም ይመስለኛል። ከመቶ ያላነሱ እንደዚህ ሊሆኑ ይችላሉ፣ እሱ ይናገራሉ። ግን ደስ ያለኝ አሁን ለምሳሌ ጋሽ ጌታቸው ዛፉን ታውቋቸው እንደሆን ሰምታችሁ ከሆነ ማለት ነው። ጋሽ ጌታቸው ዛፉ የጥላሁን ገሰሰ ዘፈን ናናቸውን ያዞራቸው ሰው ነ ወይም ናና ማዞር ኔጌቲቭ ላይ አለ። በቃ ምን ቢያደርጉት እንዴት ሊሆን እንደሚችል ግራ የገባ አካሄድ የሚወዱት እና እሳቸው ከፒያሳ የጥላሁንን ዘፈን እየዘፈኑ መቃብሩ ጋር ደርሰው እንደገና እየዘፈኑ ይመለሳል። ከወደድ ካይቀር እንደዚህ
እና ጮክ ብሎ ሲዘምር ስለሚዘፍኑ መንገድ ላይ ያገኛቸው ሰው እጁ የሰደደውን ያህል ይሰጣቸዋል። ከአንቺ በቀር ሌላ በሞት አልመኝም ግን እስካሁን ድረስ የሚለው ሲሉ አስር ብር የሚሰጥ ሰው አለ። ይሄ አንዱ ነው። አይ ለእኔ ስጡኝ ማለት ያለ አሁን መጨረሻ ላይ የምላችሁ የመጨረሻው የኔ ወንድሞ ኃይሉ ምን ያህል ደክሞ እነኝን ወሬዎች እንደሚያመጣ መቶ ምናምን የሚጣፍጥ ወሬዎች ማምጣት ቀላል አለ። ኤቭሪ ታይም ዩኒክ ናቸው። ወሬዎቹ ደግሞ እየተለመዱ አይደለም። አሁን ለምሳሌ የመጨረሻው ለእኔ ሶስት ብሬ ነው። ሶስት ብሬ በሶስት ብሬ ተገዛው ቁችላል ደረጃ ያቆ እስከሚለው እስቲ አላቆምበት። ሶስት ብሬ እዚህ 22 አካባቢ ባቡር የሚባል ሰፈር ውስጥ ነው አለ ያለው ውሻው። ሶስት ብሬ እኔ መጀመሪያ የሰማሁት ቀን በጣም ነው የደነቀኝ። ሶስት ብሬ አንድ ትንሽ ሴት ልጅ ናት ጉችላ ወዳ ይዛ ወደ ሰፈር ስትመጣ አባትዮ ከነው ጉችላች ከዚህ ቤት ጥፊል ይችሏል አትጥለው ነገር ግራ ሲገባት በቃ ግዙኝ ያለች ስ ስንት ሶስት ብር በሶስት ብር ሰው ገዛ። ያ ጉችላ አትገ ይሄ ሶስት ብሬ የተባለው ጉችላ አሁን ውሻ ነው። በተቃራኒ በመንገዱ ተቃራኒ በአስፋልቱ ተቃራኒ ቁርሱን ምሳውን የሚያገኙ ከቆሻሻ ገንዳ ላይ ቢሞት አለ ዜብራ አይሻገር። እኔ ወንድሙ ነው ያለው እንግዲህ በሆነ አሁን ምን አሰብኩ መሰላችሁ? እችን ያዙልኝና ይሄ የዜብራ ነገር ሲመጣ ትራፊኮቻችን ሰውን እየከተሩ አንድ ላይ ገና ዜብራ ሲፈጠር ማለት ነው። ትንሽ ወደኋላ ጊዜው ዜብራ ሲፈጠር እያቆሙ ሰው ያሻግሩ ነበር። በኋላ አንድ ቀን ኃይለኛ አተካራው የገጠመ ሰው ገጠመኝ። እዛው 22 ገና እንደተጀመረ ነው። አተካራው ምን መሰለህ ነው የመሄድ መፍትሄማ ልትከለክለኝ አልችልም ይላል። አንተ ምን ስለሆንክ ነው ከሰው ቀድመ የምትሻገረው? አሁን እኮ ስርዓት እያበጀን ነው። ይሄ ዜብራ መንገድ መኪኖች አንድ ይቆማሉ፣ አንድ ላይ ሰው ይሻገራል። እየተንጠባጠብክ መሸጋገር ለትራፊክ ፍሰትም አይመች ይለዋል ሰውየው። ድንፋታው ልነግራቸዋል። ትራፊኩን አደለኩ ትዕግስተኛ። እኔን አንድ ቀን እዛው ቦታ መንገድ ደሞ የሚሰጣቸው እንዲህ እንደ ዛሬው ወሬ አውራ ብለው ብሔራዊ ቲያትር ልሄድ ቅድፍ እያለ አንድ የመንግስት መኪና ነበር ምች በቃ ኮሮና እና እሱን እጋልበዋለሁ በቃ እና ምክንያቱም ሰዓት አልፎብኛል። ስነሳ ነበር ማሰብ የነበረው። ስደርስ እዛ ዜብራው ጋር ስደርስ ሶስት ጎረምሶች ረዣዥሞች ናቸው ሊሻገሩ ነው። በቃ ሲጥጣር ግን ቆምኩ። ረዣዥም ጣቶች ጥፍራም ጣቶች ግራንቱን እየፈተለ ነሱ የሚስት ንቅሳት መሰለ ያለ እኮ ነው የምነግርህ። አይ በአጋጣሚ ሚስቴ ንቅሳት የላት፣ ነገር ግን ተሳስቻለሁ። ሳላስብ እናንተ የምትሻገሩ መሆኑን ሳላስብ እዚህ ደረስ አስደንግጫቸዋለሁ እና ይቅርታ እየጠየቁ ነፍሰሽ ቀጠይቃ። ይሄ የኔ ስህተት ነው። እዚህ ዜብራ ላይ የእግረኞች መሰረታዊ ስህተት አለ። የባለ መኪናዎች ደግሞ የባሰ በስራ አጋጣሚ ያሉ ጓደኞች ሊቀመንበር መንግስቱ በስራ አጋጣሚ ለያገሮች ሲሄድ ይላሉት ማለት ነው። እኔ በስራ አጋጣሚ ወደ ውጭ ሲሄድ ያየዋቸው በትምህርት እንደዚሁ ዜብራው እዛ ጋር ማዶ ሆኖ የሆነ ሰው ኮዲ ቢመጣ ዜብራውን ሊያቋርጥ እንደሆነ በማሰብ መኪና የሚነዳ ሰው ዝግ ብሎ ነው ደርሰው እኛ እንዳያቋረጠን ነዳጅ ይሰጣል። እውነት እኮ ነው። እንዳያቋረጠን እስቲ እሱስ እንደዛ ቢፈጠን ሁለታችን የምንገናኘው እዛ ጃንክሽን ላይ ነው። ትመጣዋል። በአብዛኛው ስህተት የሚኖረው ትናንት እግረኞች በነበሩ ዛሬ መኪና በምንነዳ ሰዎች። ይሄ መኪና ደግሞ ነገ እንደማትነዳ ምንም ጋራንቲ ምንም
በቃ ማስረዳ በደረጃ ብሎ ልደርስ ይችላል። ስለዚህ አወተው በቃ ቀይ እኔ ጨርሻለሁ። የውሻ ነገር መቼም ብዙ ነው፣ ግን በጣም ያዝናናኝ አንድ ነገር ከኔ ጋር ያደገ ሰው ደቡብ አፍሪካ ለሄጄ ለስራ በቃ እዛ እሱ ጥሩ እንትን ሆኖ አድጓል፣ ተምሯል፣ ሶስተኛውን ዲግሪ ሄጄ ድን ይዟል። በቃ ነስ ዛሬ ስንጫወቱ ነው ምንድነሽ ቤት ሄድኩ፣ ልጆች አሉ ሁለት እና አንድ ጉራጉሮ ራምቦ የተባለ ውሻ ነው። ትንሽ ውሻ ፈልገው ነገር ላይ መውጣት ይችላል። እኔ እንግዳው ላይ ነው ያኔ ነው እኔ ባህሪውን ስለማላቅ እንዳይሽ መኝ ብቻ ነው ጥረት ያደረኩት እንጂ ሌላ ከ እንደዚህ ትላለ ብቃና ታሪኩን ነገር እኔ ምን እንዴት ነው አንተ ውሻ ሊኖር ይችላል? አይ ይሄ ምን ነው እቺ ትልቋ ልጅ አሁን ዩኒቨርሲቲ ገብታ ሁለተኛ ዓመት ናት። እዚያ የሀብታም ትምህርት ቤት ነው ያለ፣ እሱም ጥሩ ተከፋይ ስለሆነ ማለት ነው። ጠዋት ልጆቹ ቁርሳቸውን ሲበሉ የሚያወሩት ስለ ውሻ ነው። ኦ ማይ ጋድ ምናምን ልጅ ወጥ በዚህ ወጥቶ በዛ ወርዶ መኝታ ላይ እንትን አድርጎ ብቻ ይወራላለ። ልጅቷ ማታ ስትመጣ ጭጭ ብላ ማለት ከትምህርት ቤት አምጥቻት ምንም አትነግር። ኧረ እች ልጅ አንድ ነገር ሆናለች እስኪ ብዬ ባለቤቴን ልጅሽን ኧረ እባክሽ አንድ ነገር አድርጊ እኮ ይባል መጨረሻ ላይ እኔ ውሻ ስለሌለኝ እነሱ ስለ ውሻቸው ሲያወሩ የማወራው ነገር የለኝም። ሰው አመሻል አም ሳይኮሎጂካል ዳ አይ ምን ችግር አለ በቃ ብችላ እንገዛለናል እና ሄድናል ውሻ የሚሸጥበት ቦታ። ኦኬ ምን አይነት ውሻ ነው የምትፈልጉት? ይህ እንደዚህ ጉብቱ ስር ይዞ የሚቆም አይደለም። ውሻ መጀመሪያ ፎቶ ታያለሽ፣ ከዛ በኋላ ይሄኛውን ውሻ ለመግዛት ይቻላል። ነገር ግን ሶስት ወር ኢንቴንሲቭሊ እዚህ ቁጭ ብለን መሰጠን አለባት። ምን ነው አብዛ ለፒኤችዲ ያለው አሁን ስለ ውሻ አያያዝና አስተዳደግ ነው ሶስት ወር የምናስተምር። ምርጫው በልጅና በውሻው መሀል ሆኗል። ስለዚህ ቁጭ ብዬ ሶስት ወር ሙሉ ተምሬ ነው ቀልድ እንዳይመስል። ያ ውሻ እሱ ያለው ውሻ ቤት ውስጥ አይሸናም። ካካው ሲመጣ አለች የሚጸዳዳበት ቦታ አለች፣ ቀጥታ እዛ ሄደ ተጸዳድቶበታል። አንድ የመኝታ የእንግዳ ክፍል ለሱ ነው የተለቀቀው። እንዲህ ኦቫል የሆነ እንደ አገልግል የመሰለ ነገር ከስሩ ብርድ ልብስ ተደርጎለት ውሻው ሰዓቱ ሲደርስ ምናምን አይነት ድምፅ ያሰማል። ተምሯል አንተና ስለተማሩ አሁን ሊተኛ ነው ወስዶ እዛ ውሻውን ያስተኛና ከላይ እስስ ብርድ ልብስ የውሻ ጣል ያደርግለታል። ውሻ ለሽለት እውነት ይልኮ ነው። እናንተ እንደው በጣም ጥሩ ሰዎች ናቸው። እንግዲህ እግዚአብሔር ኢትዮጵያን ይባርክ። ለክልልም ለሀገርም ለፓርቲ መሪዎቻችን ንጽህና ንጹህና ቅን የልማት ልቦና ተያይዞ ከመውደቅ ተያይዞ ማደግን የምናመጣበት የጎደለ ሀሳብ የመሙላት እንጂ መንቀብ ሳይሆን የጎደለን ሀሳብ መሙላት ይቻላል። የጎደለን ሀሳብ የመሙላትና ለዛሬ ብቻ ሳይሆን ለቀጣይ ትውልድ እንዲሁም እንደገና ለቀጣይ እንደገና ለቀጣይ እንደገና ለቀጣይ ትውልድ አርግ ምንሰራው ነገር አርቀን የምናስብበት እንዲሆንልን እመኛለሁ። አገር ሰላም ካልሆነ የማንም መጽሐፍ አይመረቅም፣ የማንም ቀልድ አያስቅም። አመስግኑልን፣ ከልብ አመስግኑልን። ማይገርምዳል ከልብ አመስግኑልን። ከዚህ ያስብልን። ወንድሜ ጋዜጠኛ ወንድሙ ኃይሉ
እንኳን ደስ አለህ። የደስታ ተካፋይ ለመሆኑ ስፍራው መገኘቴ ክብር ኩራት ተሰምቶኛል። በድጋሚ እንኳን ደስ አለህ። ሁለት አጫጭር ግጥሞችን ነው የማቀርበው። ድንቄ ትዝታ ውስጤ ታትሞ ልብ ያንተን መራቅ ቢሳለው እመነኝ ይሳካልኛል። ልረሳህ እየጣርኩ ነው መርሳት ስላንተ ማሰብ አንተን መናፈቅ ከሆነ እንደኔም የረሳህ የለ እንዳንተም ጠፍቶ የጀገነ ድንቄ። ፍቅር ዘኝ እንጂ መች አስቤው እንደ ስራ መች ቆጥሬው እንደ እንጀራ ጭው ባለው በረሃ ውስጥ መንከራተቴ ያለ ፎይታ ቀጥ ባለው ተራራ ላይ ላቤን ማፍሰሴ ጧት ማታ መች አስቤው እንደ ስራ መች ቆጥሬው እንደ እንጀራ የልጆቼ አይን በአይኔ ላይ ያለ ረፍት ሲመላለስ ልቻለው ከሀገሬ አይበልጥም እያልኩኝ የምንከላወስ ዘመን በዘመን ሲቀየር በዓል አውዳመት ሲመጣ ለእንጀራዬ ብዬ ነው እንዴ ከበረሃ የማልወጣ ከዘመድ አዝማድ የማልበላ ከጓደኞቼ የማልጠጣ የያዘ ይዞኝ እንጂ የሀገር ፍቅር የሚሉት ልክፍት እኔ ሁለት ወዴ ለኝ እስከ ሞት የሚያንከራትት መች አስቤው እንደ ስራ መች ቆጥሬው እንደ እንጀራ ላቤ በጀርባዬ ላይ የጨው አንድ መስሎ እስኪታይ ከረፍት ከእንቅልፍ ተፋትቼ የማጠቅስ ፈትፋታ ቀናትን በእግሬ ምኳትን ጫማዬን ከእግሬ ሳልፈታ ለእንጀራዬ ብዬ ነው እንዴ ቀዝቃዛ ውሃ እየናፈቀኝ ትኩስ መመገብ እያማረኝ ጨዋማ ውሃ እየጠጣሁ በድካም ጨው የሚያልበኝ ለእንጀራዬ ብዬ አይደለም ርቄ ከመሃል ማዶ በቀበሮ ጉድጓድ ሆኜ የምሰማው የእናቴን መርዶ ለእንጀራዬ ብዬ አይደለም በእህቴ ሰርግ የማልገኝ በወንድሜ በም የማልመጣ ከሀገሬ አስተሳሰውን እንጂ ወታደር የመሆኔጣ ለእንጀራዬ ብዬ አይደለም የምቃጠል በበረሃ የሚያነደኝ ቦምብ ፈንጂ ቃል ኪዳኔ ከሆነችው ከሀገሬ ፍቅር ይዞኝ እንጂ። አመሰግናለሁ። ብርቱካን አረጋዊ ወደ መድረክ አብስቱ። ብርቱካን አረጋዊ የኔ ግጥም ሳይሆን የማቀርበው የወንድሜን የወንድሙ ኃይሉ ግጥም ነው የማቀርበው። በቅድሚያ እንደምን አመሻችሁ። በዚህ ስነ ስርዓት ላይ እንዲገኝ ለመጋበዜ ከልብ አመሰግናለሁ። የተሰጠኝን የግጥም ንባብ ድርሻ ከማቅረቤ በፊት ጥቂት ስለ ወንድሙ ኃይሉ እንድናገር ይፈቀድልኝ። ጋዜጠኛም በሚባልበዛበት መገናኛ ብዙሃንም እንደዛሬው ለውጫ ሳያሳክቱን ኢትዮጵያ ሬዲዮ እና ኢትዮጵያ ቴሌቪዥን ብቸኞች እንደነበሩ ታስታውሳለሁ። በተደራሽነት ደግሞ የተሻለ የነበረው ኢትዮጵያ ሬዲዮ ነበር። በዚያን ጊዜ በየክልሉ የነበሩ የማስታወቂያ ቢሮ ሰራተኞች በጣም ንቆቹ ባለሙያዎች አንዱ ወንድሙ ኃይሉ ነበር። ከቤንሻንጉል ጉሙዝ ኢትዮጵያ ሬዲዮ ድረስ ብቅ እያለ ሲችል በአካል አሊያም በስልክ ዜና ከሚያደርሱን አንድ ነበር። ይህ ከ1980ዎቹ አጋማሽ ጀምሮ የማውቀው ወንድሙ ኃይሉ በጣም ተወዳጅና ተደማጭ በሆነው ሸገር ኤፍኤም 102.1 ሬዲዮ ጣቢያ ዛሬም ንቁ ከምላቸው ወድጄና ፈልጌ ከማዳመጣቸው ጋዜጠኞች አንዱ ነው። ወንድሙ በአርብ ልዩ ወሬውና በቅዳሜ ማለዳ ፕሮግራሙ በሸገር ኤፍኤም አድማጮቹ ይታወቃል። የአርብ ልዩ ወሬው ሂውማን ኢንትረስት ስቶሪስ ወይም ለስላሳ ዜና ሸገርን ተደማጭና ለህዝብ ቅርብ እንዲሆን ካደረጉት ውጤቶቹ አንዱ ነው ብዬ አምናለሁ። ሚዲያዎቻችን ብዙም ያላተኮሩበት ነገር ግን ለአድማጭ እንደ ማጣፈጫ ቅመም የሚቀርበው የሸገር ኤፍኤም ልዩ ወሬ ሁሌም ተጠባቂና አጓጊ እንደሆነ ይታወቃል። ዛሬ ዓለማችንም ሆነ እኛ በተወጠርንበት ዘመን የወንድሙ ኃይሉ ልዩ ወሬ እንዲህም አይነት የህይወት ክፍል አለ ወይ እንዲህም ለዩ አባወይ እንዲህ ይጠቀማል ብለን የምንደነቅበትን የምንደመምበትን እና የምንዝናናበትን በዙሪያችን ያለው እንዲመልክትና የዝናሰው ያቃቀመ ዝሮ የአንዱ ማስ ይንተባከብ
ተንከባካቢዋ ዝንጀሮ በዱር እንስሳትና ጥበቃ ባለስልጣን የተወሰደባት እርምጃ ተከራዮችን ኪራያቸውን በጊዜውና በወቅቱ ለአከራያቸው እንዲከፍሉ ማሳሰቢያ ስለሚሰጠው የኮተቤ ውሻ ውሻው ለሚፈጽመው ተግባር ከቤቱ ባለቤት ስለሚቀርብለት ዳረጎት ጃንጥላን በማከራየት ለወጣቶች ስለተፈጠረው የስራ እድልና የታክሲ ሰልፍ የሚያደክመውን ተሳፋሪ ከዝናብና ከፀሐይ እንዴት እንደሚታደጉት ወርቅ ቤቶችና ብር ቤቶች ጆሮውን የሚበሳ ደንበኛ እስከሚመጣላቸው ሲጠብቁ በሺ በሺ እያሉ በየሰፈሩ በየመንደሩ እየዞሩ ደረጃውን የጠበቀ የጆሮ መብሳት አገልግሎት ስለሚሰጡትና መተዳደሪያቸው ስላደረጉት ግለሰብ ቤት ብቻ ይከራያል ብለን ስንጠብቅ ከበረንዳም አልፎ ጎዳና ከ30 ብር እስከ 50 ብር እንደሚከራይ ለጎዳና ህይወት መደበኛ መኝታ የሚባለው ላስቲክና ቡትቶም ለኪራዩ በግብአትነት እንደሚቀርብ በዚህም ውስጥ ጉልበተኞች ደካሞችን እንዴት እንደሚገዙ እንድንመለከት እንድናስተውል ሸገር ኤፍኤምም ወንድሙ ኃይሉም እድል ሰጥተውናል። ለዚህም ሸገር ኤፍኤም ሂዩማን ኢንትረስት ስቶሪ የወሬው አካል እንዲሆን ማድረጉ ይህ ደግሞ ያለማቋረጥ እንዲቀርብ በየቦታው መረጃዎችን ያለመታከስ ሰብስቦ ቀምሞና ቀምሮ ለሚያስደምጠው ነው ወንድሙ ኃይሉ። መረጃዎች ልዩ ወሬ ሆነው እንዲቀርቡ መረጃ ለሚሰጡት አድማጮች ምስጋና ይድረሳቸው። ወንድሙ በልዩ ወሬው አድማጮች ብቻ ሳይሆን መንግስትም ማየት ያለበትን እንዲያይ መረዳትና መታገዝ ያለባቸው እንዲታገዙ በማድረግ ትልቅ ድርሻ እየተወጣ እንደሆነ አምናለሁ። በትምህርት በመጠለያ በህክምና ጦት ወዘተ ድጋፍ ህይወታቸው የተለወጡ የልዩ ወሬው ዋነኛ ተዋናይ ወይም ኒውስ ሜከር የምንላቸው ሰዎች ምስክሮች ናቸው። በዚህ ውስጥ ወንድሙና ሸገር ኤፍኤም የማይነጣጠሉ መሆናቸው እናያለን። ባለፈው ወር በጠቅላይ ሚኒስትር አብይ አህመድ እድል ያገኙት ባለምግብ ቤቷ ማማ ፊሽካ አንድም ለጤንነት መሰረታዊ የሚባል የንጽህናን ጉዳይ በተለይም እጅን መታጠብ በሌላ በኩል ከአመጋገብ ባህላችን ውጪ ሳይመጥኑ እንዳይጎርሱ በፊሽካቸው ሲያስተምሩ ስነ ስርዓት ሲያስከብሩ ያዳመጥ ነው። በዚሁ በወንድሙ ኃይሉ ልዩ ወሬ ነው። ስለ እርቅና ሰላም ስለሚሰበክበትና ይቅርታና ሰላም ለኑሯችን መሰረታዊ እንደሆነ ያዳመጥንበት የቀጨኔዎቹ የአስታራቂዎቹ ሴቶች ዜናም የምንዘነጋው አይደለም። ወንድሙ ዛሬ ላስመረቀው ወይም እያስመረቀ ላለው ዙፋንና በለስ የግጥም ስብስብ መጽሐፉ እርሾ የሆነው ከቤንሻንጉል ጉምዝ ማስታወቂያ ቢሮ እስከ ሸገር ኤፍኤም የተጓዘበት መንገድ መረጃዎችን የሚያይበት ልዩ እይታው ነው። የወንድሙን የልዩ ወሬ መረጃዎች እያንዳንዱ ማየት ከፈለግን በጋዜጠኝነት ሚዛን፣ በሰብአዊነት እይታ፣ በመከባበር በመተሳሰብና በመተጋገዝ እይታ ለተመራማሪዎችም እድል በመስጠት እይታ ውስጥ ልንቃኛቸው እንችላለን። ተመራማሪዎችን ያስገባውበት ምክንያት የውሾችን ባህሪ፣ የዝንጀሮችን ባህሪ፣ በጨለማ ውስጥ የሚያይ ሰው እና የተለያዩ እንደዚህ ሲያቀርብ ስለነበረ እና እያቀረበም እየሆነ ስለሆነ ተመራማሪዎቹ ቢያዩት እድል መስጠት ያስችለናል ብዬ አምናለሁ። ስለ ወንድሙ ልዩ ወሬ ብዙ ማለት ይቻላል እና አጭር ማስታወሻዬን እዚህ ላይ ላብቃ። ቀጥዬ ዛሬ አሁን እየመረቅ ነው ካለው የግጥም መድብል ውስጥ ለመጽሐፉ የተሰጠው ርዕስ ዙፋንና በለስ የሚለውን ግጥም አቀርባለሁ። ለ26 ዓመት በጋዜጠኝነት ስቆይ ግጥም ሳነብህ ለሁለተኛ ጊዜ ነው። ዜና ነው ሳነብህ ኖርኩት። እንግዲህ እንደ ዜና ካነበብኩትም ይቅርታ ጠይቃለሁ። ዙፋንና በለስ። ዓለም ስትፈጠር ገና በኦሪቱ ጸጋ ስትላበስ ስትዋብ ምድሪቱ ፈጣሪ ያደለው እጅግ የከበረ ለሹመት የበቃው ሰው እኮ ነበረም። ፍጥረታት በሙሉ ላንተ ይታዘዙ፣ እንደ ስርዓትህ በስሬ ይገዙ፣ የምድሩን በረከት ስጦታ አይንንካ፣ በለሷን አትብላ በፍጹም አትንካ ተብሎ ከአምላኩ ትእዛዝ ተቀበለ፣ ከሁሉ ተመርጦ ንግስናን ታደለም። ታዲያ በዙፋኑ ሳለ በመንበሩ በግርማ ሞገሱ በጸጋ በክብሩ ሆነና ተላላ ራሱን አሳነሰ፣ እርሜ የተባለውን በለሷን ጎረሰ። ከህይወት ተጣላ ከሞት ተዛመደ፣ ከከፍታው በታች ወርዶ ተዋረደ። ግና ፈጣሪ መሐሪ ታጋሹና ደጉ ሰው በመሳሳቱ ጥፋት በማድረጉ
እኔ ምን ቸገረኝ ከንግዲህ በኋላ ሞትን ከመረጠ ህይወትን ከጠላ በማለስ ሳይተው እስከዛሬም ድረስ አስቀምጧል ለሰው ዙፋንና በለስ ጽድቅን ከመረጠ ከመጣ ወደኔ እነሆ ዙፋኔ በለሱን አይብላ ይራቅ ከኩነኔ እምብየውም ካለ ከተገዛ ለኃጢአት ወዳሻው ይራመድ በለሱ ያውለት ሰው በሰውነቱ ይምረጥ ከሁለቱ በዙሪያው አሉለት ህይወቱና ሞቱ አለ ይሄው እስከዛሬ ባለሙ በመድሩ አዳኝና ገዳይ አብረው ይኖራሉ ከአበቦቹ መሃል በቅሏላ መኬላ ከበረሃው በታች ቀዝቀዝ ያለ ጥላ ከባህሩ ማዶ እሳት ሲንቀለቀል ከሜዳው ወዲህ የሚያስፈራ ገደል ይቅርታ ሲወለድ ይጸነሳል ቁርሾ ከዳንኪራው ጀርባም ይደመጣል ሙሾ ከብራም ባሻገር ድቅድቁ ጨለማ ቀጥ ካለውም ጎን ጥምዝምዝ ጠማማ ፍቅርና ጥላቻ ዙፋንና በለስ አጠገብ ላጠገብ አለ አሁንም ድረስ ለህይወት ዙፋኑ ለሞትም በለሱ ጽድቅና ኩነኔ በምርጫ ሲነሱ ፍቅርን ለኔ ያለ ዙፋኑን ታደለ ጥላቻም ያለርሱ ጠፋ በበለሱ ባለንበት ዘመን በዚህኛው ጊዜያችን በምርጫው መካከል ቆመናል ሁላችን እንራቅ ከበለሱ ከጥፋቱ ፍሬ የጸጋ ዙፋኑ ፍቅሩ ይግዛን ዛሬ የካቲት 21 ቀን 2012 ከሌሊቱ 7:20 ወንድሙ ኃይሉ በድጋሚ እንኳን ደስ ያለ ሰላም አዳመጣችሁኝ አመሰግናለሁ ለሀገራችን ሰላም ለኛ ፍቅርን ለወንድሙ ኃይሉ ደግሞ ወሬ ያሳጣን አመሰግናለሁ እንዳነብ የተሰጠኝ ሁለት ግጥሞች አሉ አንደኛው ጸሎት ነው ጸሎት ቀደም ጋሽ በኃይሉ ባድናቆት ያነሳላችሁና ጫፉን ገረፍ ገረፍ ያደረገው ግጥም ነው ጸሎት ያ እርቃኑን ወድቆ ሲደቁጸው ጠኔ ለገላ ለከርሱ ምን ይልስጠው ነው ይሄ አንዳች ሳይጎድለው ደግሞም እየቀማ ተቸገርኩኝ ሲለኝ እንደምን ልስማማ ኤሎሄ ኤሎሄ አቤቱ አቤቱ አይሳንህ አንተ ንሳ ከሁለቱ ያን ከድህነቱ ይሄን ከስስቱ ከዚያ ላይ መከራ ከዚህ እኩይ ስራ ቀማኝል ቀማልኝ አምላኬ ልመናዬ ይስራ ያልኩህም እስኪሆን አንተ እስክትል በቃ በኔው ፍረድብኝ አልሙት ግን አልንቃ ሁለተኛው ግጥሙ ውርስ ነው እርሱ አውራሽ ከሞት ጋራ እየተናነቀ ወራሽ ከኑዛዜ ድርሻ እየጠበቀ ተጓዥና ሸኚ ሆነው ካንዱ ጓዳ ቃል እየተጻፈ ጣር እየተቀዳ ዘላለም በሚያክል አስጨናቂ ጊዜ ተነግሮ ሲያበቃ ሲፈጸም ኑዛዜ አውራሽ በሞት መንገድ ገና እንደተጓዘ ወራሽ ተጫረሰ ዱላ ተማዘዘ ከተሰጠው በላይ ካልጨመርኩ ይያለ ውርስ ተቀባዩ ሰጪን ተከተለ አዲዮስ ይላል እንኳን ደስ ያለ እንኳን ለዚህ ቀን አበቃ ያው በጣም አሞኝ ነው የመጣሁት በጣም ስለምወደው ስለማከብረው እኔ መረጥኩት ግጥም ሀገሬ እንዲያለችኝ ይላል ወሰን ከላይ ትውልድ ዳር ድንበር ያስጠቃል አንድ የማይሆን ዜጋ አንድ ሀገሩን ያጣል ልጄ ሆይ ልንገርህ ጆሮህን ለኔ ስጥ በዘር አትመንዘር በጎጥ አትበለጥ ከጣት ጣት ይበልጣል ለሚለው ተረትህ ከልጅ ልጅ አይበልጥም እላለው እናትህ የምትል ከሆነ እኛና እነሱ ለጠይቀህኔም ተዘጋጅ ለመልሱ ከሰውነት ክፍልህ የትኛው ይወገድ አፍንጫህ አይተንፍስ እግርህ አይራመድ ልሳንህ ይከርቸም አይነህ ሲዘጋ ከጣትህ ይቀነስ እጅህ አይዘርጋ ተናገራ ልጄ ምንድነው ዝምታ ከምን ይቀነስ ከየትኛው ቦታ ይህን ጥያቄ ብታመጣው ለኔ እግሬና እጄ ጆሮዬና አይኔ የሰራ ከላቴ
ስስት የምላችሁ የኔ ሁለመና ሁላችሁም ናችሁ። መገፋፋት ተው፣ ከቶ አትራራቁ። ያብራኬ ፍሬዎች በፍቅር ድመቁ። ሌላው ሽጉጥ የሚል ነው። ሲያየው ይጨንቀኛል፣ ሽጉጥ ፈራለሁ። ብለሽ ነግረሽኛል፣ እኔም ሰምቻለሁ። ግን እኮ ያስፈራሽ ያስጨነቀሽ ደርሶ፣ ሽጉጡ ነፍስ አልባ ጉዝ ነው ጨርሶ። አንቺም ታውቂዋለሽ በድን ነው ብረቱ፣ ቃታው ካልተሳበ አይወጣም ጥይቱ። ስለዚህ ወዳጄ በምድር ስትኖሪ፣ ከሽጉጡ ይልቅ ሸጓጩን ሶፍሪ። አመሰግናለሁ። እንደምን አመሻችሁ። መሳይ ወንድሜ ነህ እባላለሁ። የወንድሙ ኃይሉን የግጥም መድብል ምረቃ ለመታደም በመገኘቴ በጣም ደስ ብሎኛል። ወንድሙ ቀደም ሲል አንጋፋዋ ጋዜጠኛ ብርቱካን ሀረጋዊን ስትናገር ከቤንሻንጉል ጉሙዝ ክልል ጀምሮ በጋዜጠኝነት ውስጥ የነበረውን ስታወራ ነበር። ብዙዎቻችሁ ደግሞ በሸገር ኤፍኤም ላይ ያለውን የጋዜጠኝነት ስራ ታውቁታላችሁ። እኔ ደግሞ በመሀል ያለች ጊዜ ነበረች እና እሷን አውቃታለሁ። በቤንሻንጉል እና በሸገር መሀል በዘጠናዎቹ መጨረሻ አንስቶ በኤፍኤም አዲስ 97.1 መስራት ስንጀምር በጋዜጠኝነት የብዕር ትሩፋት የሚባል የስነ ጽሁፍ ተሰጥኦ ያላቸው ልጆች ስራዎቻቸውን የሚያቀርቡበት ፕሮግራም አለን እና እዛ እየመጡ ስራዎቻቸውን ከሚያቀርቡ የጊዜው አማተር ጸሐፍት አሁን ያው አሳትመሃል፣ ወደ ፕሮፌሽናል ጸሐፊነት እየሄድክ ነው። ከነዛ መካከል የሚጠቀስ ነው። ወዳጅነታችን ያኔ ነው የጀመረው። የወጉን የልብ ወለዱን ከዚህ በፊት አይተነዋል። ጥናት አዘል ስራውንም አይተናል። ግጥሙ ነበር የቀረው። ግጥሙን አሁን ሰጥቶናልና እንኳን ደስ ያለህ ለማለት እወዳለሁ። ሁለት ስራዎች እንዳቀርብ ተነጋግረን መርጠናል። የመጀመሪያው ቀን አለው ይሰኛል። ለምን ይሆን ሰዎች እንዲህ ምትቸኩሉ? ሕይወት አልባ ነገር ጥበብ ነው ልትሉ፣ እምቢ ካለተውት በግድ አታምጡ። ገፍቶ እስከሚመጣ ብዕር አስቀምጡ። እሱም ቀን ስላለው ደርሶ መወለጃ፣ ሽሉ ሳይጠነክር አታብቁት ለውርጃ። ይቀበራል እንጂ ሲሆን እንደ እንግዴ፣ ልጅ ላይሆን ተወልዶ አይል እንደ ውዳዴ። ሁሉም ያለ ወቅቱ ላይሆን ያለ ቀኑ፣ እረ ግፍ አትስሩ ተው አትኮነኑ። በምናብ ማህፀን በወጉ ተረግዞ፣ በቀኑ ተቃንቶ በጊዜው ተጉዞ፣ የንባብ ጥም ሊቆርጥ መንፈስ ሊያጠረቃ፣ ገፍቶ እስከሚመጣ ይሻላል ጥበቃ። ሌላኛው ግጥም እነርሱ ያልቅሱ ይሰኛል። ገንዘብ ጠፋ ብለው ስለምን ያዝናሉ? ተክቶ በመስራት ሊተኩት ሲችሉ፣ ሀብትም እርግፍ ቢል ምንድነው ትካዜ? በሕይወት ጎዳና ይተካዋል ጊዜ። በጎደፈ ተግባር ባጉል ምግባራቸው፣ እነርሱ ያልቅሱ ስም የጠፋባቸው። ደግመው ለሚያገኙት አይበጅም መጨነቅ፣ የዘላለም ጠፊን ስምን ነው መጠበቅ። አመሰግናለሁ። በጣም አመሰግናለሁ። ከአደራፋሽ የሚባል በልጅነት ጨዋታችን አንዱ ነገር ነበረ፣ በደርኒ ጨዋታ እና ግጥም ምረጥና ንገረኝ ብሎኝ ነበር ትላንትና ወንዴ። አልነገርኩትም፣ ምክንያቱም እየነዳው ነበር። በኋላ እነግርሃለሁ አልኩት። ከዛ ዝም ብዬ ነው የመጣሁት፣ ከአደራፋሽ ሆኜ ማለት ነው። የመረጥኩት ከተነበበ አልደግምም ስለ እውነት። አጋጣሚ ግን ከአደራፋሽ ከቀናኝ ቀነኝ፣ ሁለቱም ቀናኝ። አይገርምም? በጣም እድለኛ ነኝ ከአደራፋሽ ስላለመሆኔ። ወንድዬ እንኳን ደስ ያለ። ከወንድዬ ጋር በጣም ረዘም ያለ ትውውቅ አለን። አጋጣሚ ሁለት ጊዜ ቃለ መጠይቆችን አድርገናል፣ አንድ በቅዳሜን ከሰዓት፣ አንድ በትዝታችን በኢቢኤስ። ከወንዴ ጋር ባደረግነው ቆይታ ቅድም የምትናገሩት ነገር ነው፣ ትህትናው፣ አክብሮቱ፣ ቀጠሮ አክባሪነቱ፣ ለሰው የሚሰጠው ዋጋ
ለባለቤቱም የሚሰጠው ለልጁ የሚሰጠው ዋጋ ወንዴን ከፍ ያደርገዋል። አንድ ሁለት ከወንዴ በጣም ማደንቅለት ነገር ሬዲዮ ላይ ያለው ወንዴና በአካል የምናገኘው ወንዴ ተመሳሳይ ናቸው። አንዳንድ ጊዜ እንደ ሚዲያ ሰው ሚዲያ ላይ ስንገኝና ከሚዲያ ውጪ ስንገኝ ደግሞ ሁለት የተለያየ ነገር ስንሆን ብዙ ደስ አይለኝም። እኔ ከነዛ አድለኛ ሰዎች መካከል አንዱ ወንዴ ነውና እንኳን ወንዴ ደስ አለህ ለማለት እወዳለሁ። ከነ ባለቤቱ አንድ ነገር ልጨምርና ወደ ግጥሙ ልለፍ። ከወንዴ ጋር በጣም ያስተሳሰረን ነገር የግርማዊ ቀዳማዊ ኃይለ ሥላሴ ከስልጣን ሲወርዱ ከቤተ መንግስት የተወሰዱት በቮልስዋገን መኪና ነው እናውቃለን። ያችን ቮልስዋገን መኪና የመነን ሰፈር ትዝታን ስንሰራ አገኘናትና አጋጣሚ ባለቤቱ አልፈዋል። ሚስትየው ግን አሉ። ሚስትየው ናቸው የተረከቡት። በነገራችን ላይ 27 ዓመት እሷም 17 ዓመት ቤተ መንግስት እንደነበረች ታውቃላችሁ። ታስራ አብራና ወንዴ ነበር ያንን ጥቆማ የነገረኝ። ስለዚህ ቃለ መጠይቁ ላይ እናትየውን የቮልሱን ባለቤት ሚስት ማለት ነው ሳወራቸው ስለ ወንዴ ነገርኳቸው። እዚህ እንደመጣ የሚያደርገኝ መረጃውን የሚያገኘው ከወንደሰን ነው ከወንዴ ነው ብዬ አየር ላይ ተናገርኩ። ወንዴ ወዲያው ደወለ። አየር ፕሮግራሙ ከተላለፈ በኋላ እንዲህ መከባበርና ጠቋሚን ወይም ደግሞ መረጃ ሰጪ ማመስገን ያስፈልጋል እና በጣም አመሰግናለሁ ብዙ ጊዜ እድል አላገኝም ማለት ይሄ ይገባል። በሙያችን መካከል ስርቆሽ ሁሌም አለ። እንነጣጠቃለን፣ ጥሩ አይደለም። መረጃውን ለመጣው ሪኮግኒሽን እንስጥ እና ወንዴ ያን ስላስተማርከኝ እኔም አመሰግናለሁ። አጠር ካለው ወደ ዘለጎዳለው አልፋለሁ። ስትመጪ ጊዜ የቀጠርሽኝ ቦታ ስጠብቅሽ ውዴ፣ እህል አልቀመስኩም ባዶ ነበር ሆዴ። ሰማዩ ሲደምን ነጎድጓዱ ሲጮህ ክረምቱን አስታኮ ብርዱን ለመቋቋም አቅቶኝ ነበር እኮ ለምን እንደው እንጃ እንዴት እንደው እንጃ። ስትመጪ ጊዜ ዝናቡ ያካፋ ገላዬን ወበቀው ረሃቤም ጠፋ። ላይ ፍቅር ነገር ነው። እናመሰግናለን። ሁለተኛ የመረጥኩት ዘና የሚያደርግ ነው። በእንቁላሉ ፋንታ ይላል። የሸጥከው እንቁላል አስኳሉ የት አለ? ቅርፊቱን ስሰብረው ጫጩቱ ብቅ አለ። አልኩት ባለሱቁን እንዳልቀር ከስሬ የእንቁላሉን ምትክ ፈልጌ ቅያሬ። እሱ ግን ተቆጣ በጣም አኮረፈ፣ የዶሮውን ዋጋ ክፈል ብሎ አረፈ። ካልከሰስኩህ አለ ምስክር ቆጠረ፣ ጮህብኝ እንዳሻው ብዙ ተናገረ። በእንቁላሉ ሂሳብ ጫጩት የወሰደ አታላይ ነው ብሎ ክብሬን አዋረደ። በሰለው ምላሱ ሲያስመስለ ሌባ፣ ሆዴ እየተከፋ እያነቀኝም ባ፣ አንጀቴ እያረረ ሄድኩኝ ተመልሼ፣ በእንቁላሉ ምትክ እኔው ተጠብሼ። አመሰግናለሁ። ወሬ ቀለቡ ነው የምንባባለው። እኔ ምናልባት ዛሬ በስሙ ወንድሙ ኃይሉ ብዬ ልጥራው እንጂ ወሬ ቀለቡ፣ እሱም ወሬ ቀለቡ ነው የምንባባለው። ምክንያቱም ወሬ ቀለቡ ስለሆነ አንዱ። ሁለተኛው አራት ሽማግሌዎቹ እዚህ አለን። ሲያገባ ሶስቱ መድረክ ላይ ወጥተው አራተኛው አሳራጊ ሆኜ እኔ ትንሽ ሽማግሌ ሆኜ ነው መሰለኝ እኔ መጨረሻ ላይ መጥቻለሁ። ተፈሪ አለሙ፣ ደረጀ ኃይሌ፣ ጌጡ ተመስገን አራተኛው ሽማግሌ ነው የነበርኩ። ትዳር ጸንቶ ይኸው መጽሐፍ ይዞ ብቅ ብሎ አደባባይ ወጥቶ መድመቅ ተችሏል። ድመቁልን። ከራዲዮ ጣቢያው ቢቢሲውን ነው የማነብላችሁ። ተሾመ በሉ ከሰሜን ይምጣ ከደቡብ ከምዕራብ ይሁን ከምስራቅ ማንም አያውቅም። ብቻ በአዲስ አበባ 22 ማዞሪያ አካባቢ በተከራያት ሱቅ ውስጥ የተለያዩ ሸቀጣ ሸቀጦችን መሸጥ ከጀመረ ከአስር ዓመት በላይ ሆኖታል። በመደርደሪያ ላይ ኦሞና ሳሙናዎች፣ ብስኩቶችና ሲጋራዎች፣ የላስቲክ ውሃዎች፣ የታሸጉ ጁሶችና ሌሎችም ቁሳቁሶች ከወለሉ ላይ ደግሞ በጆንያም በማዳበሪያም የተሞሉ የምግብ እህሎችን
ከሚሸጥባትና ካውራው መንገድ ትይዩ ካለችው ክፍል ጋር የተያያዘ ለይት ለራሱ ለመኝታ ቀን ለጫት ማስቀመያ የሚጠቀምባት በስተጓሮ የራሱ መግቢያ በር ያለው ሰፋ ያለ ሌላ ክፍል አለ። ህጋዊ ፈቃድ ያወጣው በፊት ለፊት ሰፊ መስኮት ላለው ክፍል ለወጭ ወራጁ ወለል ብሎ ለሚታየው የሸቀጣሸቀጥ ንግድ ስራ ሲሆን የተለያየ የጫት አይነቶችን በድብቅ እያስገባ በኋለኛው ክፍል በኋለኛው በር ለሚገቡ ደንበኞቹ የሚሸበችበው ከመንግስት እውቅና ውጭ ነው። ቢሆንም አንድ ቀን ይደርስብኛል፣ ግብር ማትከፍልበትን ጫት በመቸብቸብ ትቀጣለህ የሚሉ የመንግስት ተወካዮች ይመጡብኛል ከሚል ስጋት ሽው ብሎት አያውቅም። የልብ ልብ የሰጠው ደግሞ ከስራ ሰዓታቸው ውጭ ሰው አየን አላየን ብለው ግራ ቀኙን ኋላ ፊቱን ተገላምጠው በጓሮ በር እየተጣደፉ ከሚገቡት ደንበኞቹ መካከል የደንብ ማስከበሩንና የመቆጣጠሩን ስራ የሚከውኑ ሰዎችም ስላሉ ነው። ከፊት ለፊቷ ወደ ጓሮዋ ጫት መጨብጨቢያ ክፍል የምታሸጋግረውን በር በወፍራም መጋረጃ እንዲሸፍናት የነገሩት እነርሱ ናቸው። በስራ መደባቸው ደንብ በተሼ ጫት መጨዳ ክፍል ውስጥ ደንበኛ ናቸውና ከእነርሱ ህገወጥ የጫት ንግድ ይልቅ ለራሳቸው መሸሸጊያነት አስበው ነው ሁለቱን ክፍሎች በወፍራም መጋረጃ እንዲለያዩ ማድረጋቸው። ከወፍራሙ ቀይ መጋረጃ ጀርባ ሚስማርና በለጬ የተባሉ ጫቶችን እየቃሙ የሆድ ሆዳቸውን ሊያወሩ ከሚመጡት የተሼ ደንበኞች መካከል ዶክተሮች፣ ኢንጂነሮች፣ ጋዜጠኞች፣ አርቲስቶች፣ የመንግስት መስሪያ ቤት የስራ ኃላፊዎች፣ መምህራን፣ የዩኒቨርሲቲ ተማሪዎችና ሌሎችም ቱባ ቱባ እውቀት ያላቸው ባለሙያዎች ይገኛሉ። በተሼ ጓዳ ውስጥ የማይወራ የማይሰማ የለም። የከተማ፣ የሀገር፣ አህጉርና ዓለም አቀፋዊ ወሬ፣ የጤና፣ የህንፃ ግንባታ፣ የመልክዓ ምድር አቀማመጥ፣ የስፔስ ሳይንስ፣ የወንዝ፣ የጅረቱ፣ የእንስሳት፣ በአጠቃላይ ፖለቲካዊው፣ ማህበራዊው፣ ኢኮኖሚያዊ ጉዳይ ሁሉ እየተነሳ ይተነተናል። ተሼ ባለ ሱቁም ጉንጩን በጫቱ ወጥሮ ለስላሳውን እየተጎነጨ ከሚቀመጥባት በሸቀጣሸቀጥ ከተሞላች ክፍል ውስጥ ሆኖ በሰፊውና ወለል ብሎ በተከፈተው መስኮት በኩል አውራ ጎዳናውን እየተመለከተ በአይኖቹ ገበያ ቢጠብቅም ጆሮዎቹ ግን ሁሌም ንቁ ሆነው ከመጋረጃው ጀርባ ካለው ተቀምጠው የጦፈ ጨዋታ የያዙትን ደንበኞቹን ከማዳመጥ አይሰንፍም። ጫትን ከቁም ነገር ጋር የሚያወራድዱት የተለያዩ ባለሙያዎች አንዳንዶቹ ማነው ተሼ አምቦሃ ቀብለኝ አንድ ለስላሳው ይበል እና ጫት አቅርብልን ተሹ ሲጋራ ላኪማ የሚሉ ድምጾችን ለመስማትና ፈጥኖ ለመታዘዝ ብቻ ሳይሆን በኋለኛው ክፍል ከሚነሱትና ከሚተነተኑት የተለያዩ አጀንዳዎች እውቀት ለመሰብሰብ ወቅታዊ የዓለም መረጃዎችንም አፈፍ ለማድረግ ነው አይኖቹን ከደጃፉ ጥሎ ጆሮዎቹን ወደ ጓዳው ማቅናቱ። ባለሱቁ በጫቱ ደንበኞች ተሼ ተብሎ ቢጠራም በመስኮቱ በኩል ሸቀጣሸቀጥ ለመግዛት በሚመጡ ሰዎች ግን ቢቢሲ የሚል ቅጽል ስም ከተሰጠው ቆይቷል። ባለሱቅ ሻማ አለ ብላ ለምትጠይቀው ሴት ሻማውን እያቀበለ አይዞሽ የአባይ ግድብ ሲጠናቀቅ ከሀገራችን አልፈን ጎረቤቶች ኬንያንም ሱዳንንም የአምፖል ፀሐይ እናወጣላቸዋለን፣ ከዚያ በኋላማ ሻማ ለልደት ብቻ ነው የምትገዢው እሺ ካላት በኋላ ከግድቡ ምን ያህል የኤሌክትሪክ ኃይል እንደሚመለጭ ሌላም ሌላም ወቅታዊ መረጃዎችን አቀብሎ ይሸኛታል። ባለሱቅ ኮንዶም አለ የሚል ጠያቂም ሲመጣ ኮንዶም መጠቀም ጥሩ ነው፣ በአሁን ጊዜ በሀገራችን እና በዓለማችን ይህን ያህል ቁጥር ያላቸው ሰዎች የኤችአይቪ ቫይረስ በደማቸው ይገኛል ይልና እቅጩን ነግሮ ያሰናብታቸዋል። ተሼ ቴሌቪዥንም ሆነ ራዲዮ ሳይኖረው ጋዜጣ ሳያነብ ለመጣለ ሄደ ሁሉ ከመጋረጃው ጀርባ ከጓዳው የቀሰመውን እውቀትና ወቅታዊ መረጃ በመናገሩ ነው ከሸቀጣሸቀጥ ሸማቾቹ ተሼ ቢቢሲው የሚል መጠሪያ ለማግኘት የበቃው። ገና የአምስተኛ ክፍል ተማሪ ሆኖ ሳለ ንግድ ና ወደ እኔ እንዳለችው ደብተርና እስክሪብቶ እንዳስጣለችው የሚናገረው ተሼ አሁን በ35 ዓመት ዕድሜው ከጫት መሸጫ ጓዳው ከሚቀመጡ የተለያዩ ምሁራንና ባለሙያዎች እውቀትን
በመስኮቱ በኩል ከተፍ ከሚሉ ሸማቾች ደግሞ ገንዘብን እየሰበሰበ አእምሮውንም ኪሱንም የሚሞላ ብልህ ሰው ቢሆንም ከጓዳው የሰማውን በመስኮት ለሚመጡት ሳይጠይቁት በመናገር ከንግዱ ባሻገር የውቀቱን ብቃት ለማሳየት መጣደፉ ከኔ በላይ አዋቂ የለም ከሚል ስሜት ውስጥ መግባቱ በጥሞና የሚያዳምጡት ሁሉ አላዋቂዎች እንደሆኑ እርሱ ባይኖር መሀይም ሆነው ይቀሩ እንደነበር ማሰቡ ደግሞ ድክመቱ ነበር። ተሼ ቢቢሲው አንዳንዴ በመስኮቱ በኩል ለሚመጡ ሰዎች የሆነ ነገር ካወራ በኋላ እንደኛ ጠንከር ብላችሁ ተማሩ፣ አንብቡ፣ መረጃ ተከታተሉ፣ ሁሌ የተማረ ይግደለኝ እያላችሁ ወደ እኔ ከምትመጡ ከቤተ መጽሐፍት ሂዱ፣ እንደኛ ቸክላችሁ አትኑ፣ ሰቃይ ተማሪ መሆን አለባችሁ እያለ ራሱን ከዓለማችን ታላቅ ዩኒቨርሲቲ የወጣ በማስመሰል አድማጮቹን እያንኳሰሰ ማስቀየሙን ለምዷል። አንድ ዕለት የተሼ የጫት ደንበኞች የሆኑ 5 ሰዎች ወደ ሱቁ ጓዳ እየመጡ ሳለ ተሼ በመስኮቱ በኩል አንገቱን አስረዝሞ ለሸቀጣሸቀጥ ሸማቾቹ ከታሪክ፣ ከፖለቲካ፣ ከማህበራዊ፣ ከኢኮኖሚያዊ ጉዳዮች እያጣቀሰ የዓለም ወቅታዊ ጉዳዮችን እየጠቀለለ በመሃሉም ተማሩ፣ እንደኛ አንብቡ የሚል ጉራውን እየደባለቀ ማብራሪያ ሲሰጥ ይሰሙትና ተደነቁ። የሚናገራቸው ሁሉ በጓዳው ውስጥ ከመጋረጃው ጀርባ ከዚህ ቀደም የተወሩ መሆናቸውን ያውቃሉና በማዳመጥ ችሎታው ያደነቁት ለሆነ ተንኮላጩት። ተሼ ለሸማቾቹ ምሁራዊ ማብራሪያውን እስከሚያበቃ ጠብቀው በጓሯ በኩል ወደ ጓሯ ጫትና ቁም ነገር እንደ ጉድ ወደሚቃምባት ክፍል ገቡ። የተሸን መስተንግዶ ካገኙ በኋላም ባለሱቁን መሳቂያ መሳለቂያ ለማድረግ የዶለቱትን ወግ ጀመሩ። አይገርማችሁም? ባራክ ኦባማ እኮ ስልጣን ተባረረ አለ አንደኛው። ዘመኑ ባራክ ኦባማ ስልጣን ላይ የነበረበት ዘመን መሆኑን ልብ ይሏል። በምን ምክንያት? ሌሎቹ ጠየቁ። በአሜሪካ ነጋዴዎች ላይ የበዛ ግብር በመጣሉ ተቃውሞ ተነሳባትና ከስልጣን እንዲወገድ ተደረገ አለ ተናጋሪው። ሌላው የጓዳው ደንበኛም ታዲያ በሱ የስልጣን ወንበር ላይ ማን ተተካ እባክህ ሲል ጠየቀ። ሳቅያፈነው ተናጋሪም ሮናልዶ ዲካፕሪዮ ፕሬዚዳንት ሆነ አሜሪካንን ምራት ተባለ በማለት መለሰ። ሮናልዶ በታይታኒክ ፊልም ላይ የጃክን ገጸ ባህሪ እኮ ለተወ ነው አሉ ሌሎች። አዎና አለ ተናጋሪው። አይ ባራክ ኦባማ ሲያሳዝን፣ በነጋዴው ላይ ግብር ባያበዛ ገና አመት ይገዛ እኮ ነበር። አዎ ነበር ተባባሉና ወደ ግል ጉዳያቸው ገቡ። ተሼ ባለሱቁ ከመጋረጃው ተጣብቆ የጓዳውን ወሬ አንድም ሳይቀር ቀሰመ። ለራሱ ደጋግሞ እያነበነበም የሮናልዶ ዲካፕሪዮን የፊልም አክተሩን ፕሬዚዳንት መሆን ጠንቅቆ አጠና። ባራክ ኦባማ በነጋዴው ላይ ግብር በማብዛቱ ከስልጣን መውረድ ይገባዋል፣ ነጋዴውስ ከየት ያመጣል ሲል አሰበና ለሸቀጣሸቀጥ ሱቁ በየአመቱ የገበረውን ገንዘብ ማሰላሰል ጀመረ። በሐሳብ ውስጥ ከመጋረጃው ጀርባ ያለ ግብር የሚያስቀመው ጫት ድንገት ጥልቅ ሲልበትም ለማስወገድ መታገል ያዘ። ለራሱ ብቻ በሚሰማ ድምፅ በባራክ ኦባማ ቦታ የፊልም አክተሩ ዲካፕሪዮ ተተካ። ወረደ እያለ ብቻውን አነበነበ። ይህንን ወሬ ከደንበኞቹ በሰማ በሁለተኛው ቀን ጉዳዩ በግብር አከፋፈል ዙሪያ ከንግድ ማህበረሰብ ጋር ስለመወያየት በሚል ርዕስ የተጻፈ የጥሪ ደብዳቤ ከክፍለ ከተማው ደረሰውና በውይይቱ አዳራሽ ተገኘ። ተሼ ሰብሳቢዎቹ አጀንዳቸውን አስደምጠው ካበቁ በኋላ የተሳታፊዎቹን ጥያቄዎች ማስተናገድ ሲጀምሩ አስተያየት ሰጪዎች እጃቸውን እያወጡ ግብር በዝቶብናል፣ የምንጠየቀው ገንዘብ ገቢያችንን ከግምት ያላስገባ ነው። እሺ ይሁን ባላችሁት ተስማምተናል፣ የለም አልተስማማንም መባባል ሲጀምሩ ተሼ ባለሱቁ እስካሁን ከሰማቸው ተናጋሪዎች የተሻለ አስተያየት እንደሚያቀርብ ባለመጠራጠር፣ እንዲያውም እሱ አውርቶ ሲያበቃ አዳራሹ በጭብጨባ እንደሚቀልጥ እንዳንተ ያለ አዋቂ ሰው ከየት ይመጣል የልባችን በበሳል ንግግር ገለጽክልን የሚሉ ሙገሳዎችን ከአዳራሹ ተሰብሳቢዎች ለማግኘት በመቸኮል እጁን አወጣ። ሰብሳቢዎቹም እንዲናገር ፈቀዱለት። ከወንበሩ በመነሳት በታላቅ ትህትና ስለተሰጠው እድል ካመሰገነ በኋላ
የደንበኞቹን የጓዳ ንግግር ያስተዋወሰ እንዲህ አለ። በእኛ በነጋዴዎች ላይ ከመጠን ያለፈ ግብር መጫን ተገቢ አይደለም። ባፋታኝ የርምት እርምጃ ካልወሰዳችሁ የአሜሪካው ፕሬዝዳንት የባራክ ኦባማ ጣፈንታ ይገጥማችኋል። ባራክ ኦባማ ሰሞኑን ከስልጣኑ ተወግዶ በታይታኒክ ፊልም ላይ ጃክን ሆኖ ሲተውን የምናቀው ባለ ፊልም አክተሩ በዲካፕሪዮ የተተካው ነጋዴው የበዛ ክፍር እንዲከፍለ መጠየቁ ነው። የአሜሪካ ጣ በኢትዮጵያም እንዳይመጣ አፋጣኝ መስተካከያ ሊደረግ ይገባል ብሎ ጭብጨባና ፉጨት የበዛ ውዳሴ ሲጠብቅ አዳራሹ በብዙ አንሳቅ አስተጋባ። የመድረክ መሪዎቹ የማን ነው ቀላማጅ በዚህ ታላቅ መድረክ ላይ ያላግጣል እንዴ በማለት ተሸቢቢሲውን ከስብሰባው አዳራሽ በፖሊስ ማጅር ግንዱን አስይዘው አስወጡት ይላል የመጽሐፉ ደራሲ ወንድሙ ኃይሉ። ወንድሙና መሰግናለን። አራተኛው መጽሐፍ እንጠብቃለን። ጋስተስፈን እዚህ ያቆየሁት ስራችሁን ያቀረባችሁት ሁላችሁም እንዲሁም ደራሲው ወንድሙ ኃይሉ ወደ መድረክ እንድትወጡልን ብለን ነው። እባካችሁን ስራዎቻችሁን የወንድሙ ስራዎች ያቀረባችሁ ሀረግ ጋሽ ተፈሪ ሁላችሁም ወደ መድረክ እንድትወጡ እንጠይቃለን። ዶክተር ሙሉን በዚህ አጋጣሚ ወደ መድረክ እንጋብዛለን። ዶክተር ሙሉ አዋሽ ወይን ጠጅ በዚህ ምሽት በዚህ የዙፋንና በለስ መጽሐፍ ምርቃት ላይ ተገኛችሁ ታዳሚዎች ግጥሞቼን መጣጥፎቼንም በማራኪ ለዛ ስለቀረባችሁልን እዚህ መድረክ ላይ የምትመለከቷቸውን በሙሉ አመሰግናለሁ። የፕሮግራሙን አዘጋጅ ኢትዮጵያን እንዲሁም የረጅም ጊዜ ወዳጄን እዚህ እናንተ ፊት ማመስገን ፈልጋለሁ። ዳንኤል አጥናፉ አዳራሽ ውስጥ ይገኛል። ዳኒ Oh,
ከልብ እናመሰግናለን። ሁሉንም እናመሰግናለን። ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን። እናመሰግናለን።